አፍሪካረን በዲስ ኦክቶበር 12 ማህበረሰባችንን ለማሰባሰብ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ ለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት ንሻል ነው በሚል መሪ ቃል በየአመቱ የሚካሄደው ግራንድ አፍሪካረን የስድስተኛ አመት ዝግጅቱን ዘንድሮ ለኦክቶበር 12 ጠዋት ላይ ያካሂዳል። ዚህ የቤተሰቦ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትርና ለህፃናት 1 ኪሎ ሜትር በርምጃ በሶምሶማ አለም በሩጭ የሚካፈሉበት ዝግጅት ተሰናድቷል። በዘንድሮ ዝግጅት እርሶን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትግስት አሰፋና ጉዳፍ ጸጋ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ የ24 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ተሳታፊዎች በሎተሪ አንድ ያቀርብም ተሰጋይቷል። ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው። ለመመዝገብ www.dataafrikaran.com ይጠቀሙ። ግራንድ አፍሪካረን በዲሲ ኦክቶበር 12 ጠዋት 1100 ሜንላይን ቡልቫርድ አሌክዛንድሪያ። ሰላም ተናስተልን ተመልካቾቻችን እንደምን አላችሁ እንደምን አመሻችሁ። ካንከር ሚዲያ ዝግጅት ክፍል ያክብሮ ሰላምታችንን አቀርባለን። በተለያዩ መረጃዎች ወደናንተ ዘውትር የሚደርሰው ያንከር የመረጃ ክፍለ ጊዜ ነው ይዘን እየቀረብ ነው። አብራችሁን እንድትዘልቁ በአክብሮት እንጋብዛለን። ለዛሬ ከዘውዱ መንግስቴ የዘውዱ ሾው አዘጋጅ ጋር አብረን እንቆያለን። መልካም ጊዜ መልካም ቆይታ። ተናስተልን ዘውዱ ሰላም መሳይ እንዴት ነው? ሰላም አደርክ? እንዴት ሰነበትክ? እንግዲህ ዘውዱ መንግስቴ ከለንደን እንግሊዝ ምናልባት የዘውዱ ሾው ላይ በመታቀርባቸው ፕሮግራሞች ናቸው በይበልጥ የምትታወቀው። ዘውዱ ሾው ደግሞ በየጊዜው በዩቲዩብ አማካኝነት የሚደርስበት መስተጓጎል አለ። ያንንም መስተጓጎል እየተቋቋመ አሁንም ስርጭቱን የቀጠለ ሾው ነው። በርካታ ቁም ነገሮች የሚተላለፉበት ነው። ሰሞኑንም እንደዚሁ በሁለት ፖለቲከኞች መሃል የጦፈ ክርክር የተካሄደበትን ውይይት እንዲሁ ተከታትለናል። እንደዚህ አይነት መሰል ሀሳቦች የተለያዩ ሀሳቦች የሚስተናገዱበት መድረክ ነው። እንግዲህ እንኳን ደህና መጣ። ይሄ መድረክ ብዙ ሰዎች መከታተል ያለበት መድረክ ነው። ሰፊ ሀሳቦችን የተለያዩ ሀሳቦችን መከታተል የሚፈልግ ሀሳቡንም ማንሸራሸር የሚፈልግ ተሳትፎም አድርጎ ሀሳቡ ለህዝብ እንዲቀርብለት የሚፈልግም ይህንን መድረክ መከታተል እንዳለበት ነው በግሌ የሚሰማኝ። ዘውዱ እንግዲህ በድጋሚ እንኳን ደህና መጣ። አመሰግናለሁ መሳይ። እንግዲህ ወደኋላ ላይ እንግዲህ ያው ይህንን የአንተን ሾው በተመለከተ ሊንኩን ወደ ታች ከዚህ ቪዲዮ ስር እናስቀምጣለን። እሱን ሊንክ ማስፈንጠሪያውን እንዲሁ በመንካት የዘውዱ ሾው ቤተሰብ መሆን የሚቻል መሆኑን ለመግለጽ እንወዳለን። ዘውዱ እንግዲህ ብዙ ዜናዎች አሉን። በአማራ ክልል ያለው የሉና ተጋድሎ እንደቀጠለ ነው። የፋኖ ድል በተለያዩ አንጸባራቂ በሆኑ መልካም ዜናዎች ነው እየሰማን ያለ ነው። በአንጻሩ አገዛዙ ውዥንብር የሚፈጥሩ መረጃዎችን እየለቀቀ ነው። አንዳንድ ቪዲዮዎችን እያወጣ ነው። የተወሰኑ የፋኖ ታጣቂዎችን እንግዲህ የፋኖ ታጣቂዎቹን ያው መለየት በማያስችል መልኩ ነው ሰላማዊ ዜጎችንም ጭምር የሚያሰቃይበት የሚገልበት ሁኔታ ስላለ ፋኖች ናቸው እያለ ሰላማዊ ዜጎችንም የሚያሳይበትን ቪዲዮ ጭምር ነው እየተለቀቀ ያለው እና ለማንኛውም ይህንን በማሳየት ድሉ ከኛ ጋር ነው፣ አሁንም ጽንፈኛውን እየመታን ነው እየደመሰስን ነው የሚል ዜና በተከታታይ በደጋፊዎቹ በዚህ በማህበራዊ መድረክ በበተናቸው ሰራዊቱ አማካኝነት እየለቀቀ ነው። ሌላው አንድ ያየሁት ዛሬ አንድ ቪዲዮ ነው። ባህር ዳር አንድ ህንፃ ላይ መትረየስ ጠምደው የሚተኩሱ የአገዛዙ ወታደሮችን ተመልክቻለሁ። በእውነት ይሄ ከተማ መሀል ህንፃ አንድ ህንፃናት ላይ እንግዲህ ተቆጣጥሮ ያለው ከተማው በእጄ ነው፣ ትምህርት አስጀምራለሁ፣ ሰላማዊ እንቅስቃሴዎች በሙሉ ያለምንም መስተጓጎል እየተከናወኑ ነው የሚል ዜናና ወሬዎችን በዚህ በሚቆጣጠራቸው መገናኛ ብዙሃን እየለቀቀ ነገር ግን እንዲህ አይነት ሽብር የሚፈጥር ሰላማዊ ሰዎች በሚኖሩበት አካባቢ ህንፃ ላይ ወጥተው ወደ ሰላማዊ ሰዎች ነው የሚተኩሱት። በትክክልም ይህንን ማረጋገጥ የቻልነው እየተገደሉ ያሉት ሰላማዊ ዜጎች በመሆናቸው ነው። እንዲህ አይነት ነገር የሚፈጥር አገዛዝ ነው። አሁን ደግሞ በድሮን ይህንን ጦርነት አሸንፋለሁ በሚል ባህር ዳር ላይ ጀነራል አበባው ታደሰ የመራው ስብሰባ ተከናውኖ ምናልባትም የተጠናቀቀ ይመስለኛል። በዚህም ከዚህ በኋላ ወታደር ብዙም እንደማይጠቀም አብዛኞቹን ኦፕሬሽኖች በድሮንና በጦር ጀት እንደሚያከናውን ነው
የተሰማው። ስለዚህ በፋኖ አከባቢ አንዳንድ ጥንቃቄዎች እንደሚያስፈልግ ወታደራዊ ባለሙያዎች ለኛ ምክራቸውን ልከውልናል። እንዲሰብሰብ ብሎ የሚታዩበት በአንዳንድ በዓላት በአንዳንድ ስብሰባዎች ዘውትር የሚታዩባቸው እንቅስቃሴዎች አሉ። እነዚህ እንቅስቃሴዎች መቀነስ እንዳለባቸውና ለድሮን ተጋላጭ ከሆኑ ማንኛውንም አይነት ኦፕሬሽኖች ራሳቸው ለጊዜው መከላከልና መጠበቅ እንዳለባቸው ነው ወታደራዊ ባለሙያዎች እየመከሩ ያሉት። ለማንኛውም ድሮን አልሞከረም ማለት አይቻልም። ድሮን ሞክሯል። ሰሞኑን ቢቢሲ ባወጣው መረጃ ከ144 በላይ የድሮን ጥቃት ነው በአማራና በኦሮሚያ ክልል የተፈጸመው። የአማራ ማህበር በአሜሪካን ባወጣው መግለጫ 53 የድሮን ጥቃቶች በአማራ ክልል ተከናውነዋል። በዚህም ከ500 በላይ ሰላማዊ ዜጎች ተገድለዋል። አሁንም ከዛ ያለፈ እርምጃ ከመውሰድ ሌላ ምንም የሚያመጣው ነገር የለም። ሰላማዊ ሰዎችን ሊገድል ይችላል፣ ትግሉን ግን ሊያቆመው አይችልም። ፋኖቹ የትኛውም ምድራዊ ኃይል ሊበግራቸው ወይም ሊመልሳቸው በማይችል ቁመና ላይ ሆነው ወደፊት እየገሰገሱ ነው። ዘውዱ፣ እስቲ ምን ዜናዎች አሉ? እነዚህን እንዲሁ ለመግቢያ ያህል ያነሳዋቸው ሀሳቦችና መረጃዎች ናቸው። አንተ ጋር ያሉትን አካፍለን። በጣም አመሰግናለሁ መሳይ። እንደገለጽከው ነው እንግዲህ በአማራ ክልል ያለው ትንቅንቅ አሁንም የቀጠለበት ሁኔታ ነው የሚስተዋለው። ፋኖ ከጊዜ ወደ ጊዜ እየጎለበተ ኃይሉን እያደራጀ በወታደራዊ ኃይሉም በትጥቁም ጭምር እንደዛው እየጎለበተ የሄደበት ሁኔታ ነው ያለው። ቀደም ሲል እንደገለጽከው አንተም በተለይም ይህንን ትግል እየተደከመ መምጣቱን እየተመለከተው የአብይ አህመድ አመራር አሁን ወደ ባህር ዳር ላይ በመሰብሰብ እርምጃዎች እንዲወሰዱ በተለይም አሁን ክረምቱ እየወጣ ነው ያለው። ስለዚህ ከዚህ በኋላ በቀጥታ በአይሮፕላኖች እንደዚሁም በጀት ጭምር ጥቃት ማድረስ አለብን የሚል አቋም መያዛቸው ተረጋግጧል። በርካታ ወታደሮችንም ወደ ቦታው እያስገቡ ነው ያለው። በወታደር በምድር ውጊያ ላይ በምናደርጋቸው ምንም ውጤት አላመጣንም ብሏል። መሳይ፣ ቅድም አንተም እንዳስረዳው በተለይም በዚሁ በአማራና በኦሮሚያ ክልል ከ144 ጊዜ በላይ የድሮን ጥቃት መፈጸሙ ይታወቃል። በብዙ ሺህ ወገኖቻችን ላይ ጉዳት ደርሷል። በንጹሐን ላይ ነው በአብዛኛው ጉዳቱ የደረሰው እንደሚታወቀው። በሚሊዮን ዶላሮች እንደዚሁ ለዚሁ ለድሮን መተኮሻ የሚሆኑ መሳሪያዎች እና ባለሙያዎች የሚከፈለው ገንዘብ እጅግ ከፍተኛ እንደሆነ ይታወቃል። ይህ ሁሉ ነገር በወገኖቻችን ላይ እየተፈጸመ ነው ያለው። ዞሮ ዞሮ በአማራ ክልል አሁንም ትንቅንቁ ቀጥሏል። በርካታ ወረዳዎችን እየሸሹ የብልጽግና ሰዎች እየወጡ መሆኑን መረጃዎቹ ያመለክታሉ። በትላንትና ሁለትም የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር የሆነው በመሀል ሳይንት ወረዳ የሚንቀሳቀሰው እና በፋና ጎሹ ሳይንት የሚመራው የአትሮስ ብርጌድ ፋኖችን ቀይ ዋሻ በተባለ አካባቢ አገዛዙን ስልጣን ጠባቂ ሰራዊት በሚንቀሳቀሱባቸው ቦታዎች ላይ በቀኑ 7 ሰዓት አካባቢ ባደረጉት የደፈጣ ውጊያት ቁጥሩ እጅግ ከፍተኛ የሆነ የአገዛዙ ጥምር ጦር ሙትና ቁስለኛ መደረጉ ነው መረጃዎቸው የሚያመላክቱት። በተያያዘ ዜናም በዚሁ አካባቢ በአገዛዙ በጥምረት ሲንቀሳቀሱ የነበሩ ሚሊሻዎች እጃቸውን ሰጥተዋል ለፋኖቹ። ምክንያቱም ከዚህ በኋላ የምናደርገው ትግል ውጤት የለውም በማለት ፋኖችን እየተቀላቀሉ ነው የሚገኙ። በሌላም በኩል በመርጦ ለማርያምም ከትናንትና የቀጠለው ጦርነት ዛሬም የቀጠለበት ሁኔታ ተስተውሏል። የአማራ ፋኖ በጎጃም 9ኛው ክፍለ ጦር የአባይ ሸለቆ ብርጌድ ትላንትና ጨለማ ያቋረጠውን ውጊያ ዛሬ በጠዋቱም ቀጥሎበት በመርጦ ለማርያም ከተማ ዙሪያ ከፍተኛ ውጊያ እየተደረገ እንዳለና በዚሁም ገበሬው ጭምር ሳይቆር በእጅ ጨበጣ ጭምር ውጊያዎቹን እያደረጉ ከፋኖ ጋር ትላልቅ ጀብዶች የተፈጸሙበት መሆኑ ነው የተገለጸው። ታዲያ ይሄ ያስጨነቀው ኃይል አሁንም በተለይ በብልጽግና ሰዎች በጣም ስጋት ውስጥ መግባታቸው ታውቋል። በዛሬው ዕለትም ከደብረ ማርቆስ በሁለት አይሱዙ የታጅቦ ወደ አማኑኤል አቅጣጫ ባለስልጣናቶች እየፈረጠጡ መሆኑትን መረጃዎቹ ያመላክታሉ። ጭንቅ ውስጥ መግባታቸው ነው። በዋግምራም እንደዚሁ አዝላ ከተማ በነበሩ የገዢው ቡድን ወታደሮች ላይ በፈጸሙ ድንገተኛ ጥቃት በርካቶች ሙትና ቁስለኛ መሆናቸውም ታውቋል። በዋግምራ ብሔረሰብ አስተዳደር ዞን ዳህን ወረዳ ስር የምትገኘው ኢዛላ ከተማም እንግዲህ በነበሩ የብልጽግና ፓርቲ ወታደሮች የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት ነው በርካታ የመከላከያ ሰራዊት የአድማ ብተና አባላት ሙትና ቁስለኛ መሆናቸው የታወቀው። በገዢው ቡድን ወታደሮች ላይ ድንገተኛ ጥቃት የፈጸሙን የአማራ ዋሎ የአማራ ፋኖ በወሎ አሳምነው ኮር ስር የሚገኘው የኃይሉ ከበደ ክፍለ ጦርም ፋኖች መሆናቸውን ነው የኮሎኔሉ ቃል አቀባይ ሞገስ አበራ የተናገረው። እንግዲህ ድንገተኛ ጥቃቱን የፈጸሙት በማለዳ ተነስተው ነው። እስከ ረፋዶ ባደረጓቸው ውጊያዎች ከፍተኛ ድል መጎናጸፋቸው ነው የተገለጸው። በሌላም በኩል የፋኖች በጥምረት ስራዎቻቸውን እየሰሩ ያለበት ሁኔታ አለ። በዚህም በጎንደር ሁለት ግዙፍ ፋኖ ኃይሎች ባደረጓቸው ተጋድሎች በተዋጊ ጦር ኦፕሬሽን ላይ መሆናቸውም መረጃዎቹ ያመላክታሉ።
የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ ሰራዊትን በጥብረት እያደረጉ ባለው ተጋድሎ ሰፊ የሚባለውን የጎንደር ቀጠና ከፍተኛ ውጊያዎች እየመሩት ይገኛሉ። በዚህም በሰሜን እና እንደዚሁ በደቡብ ምዕራብ እስከ ማዕከላዊ ጎንደር ዞኖች የሁለቱም ግዙፍ ኃይሎች እንግዲህ ሰራዊቱን ሰሞኑ በአስደናቂ ድሎች የታጀቡ ፊልማ እያከናወኑ ነው የሚገኙት። በተለይም የአማራ ፋኖ በጎንደር አማራዎች አርበኛ ሰለሞን አጣናው ባለው ወቅታዊ ዙሪያ ሁኔታ ለኤቢሲ በሰጠው ቃለ ምልልስ ሰፊ ድሎች መጎናጸፋቸውን የገለጸበት ሁኔታ ተስተውሏል ማለት ነው። ትግሉ በተለያየ ጎጃም ግዛት እንደዚሁ ቀጥሏል። በኮሎኔል ታደሰ ሙሉ ነው የሚመራው ኦፕሬሽንም አድርገዋል። በዚህም በተለይ በጠላት ላይ የወሰዷቸው እርምጃዎች ከፍተኛ ድል የተጎናጸፉበት መሆኑ ነው የተገለጸው። እንግዲህ በጀነራል አሳምነው የትውልድ ቦታም ላይ የተደረገው ውጊያዎች በተለይም በንጹሃን ላይ እየተደረገ የነበረውን ከዚህ ቀደም ጭፍጨፋ አሁን የቀረበት መሆኑ ነው የተገለጠው። የአማራ ፋኖ በወሎ የጀነራል አሳምነው ኮር ፋኖ ይህንን ትግል አጠናክሮ የቀጠለበት እና የብልጽግና አመራሮችን እርምጃ የተወሰደበት መሆኑም ታውቋል ማለት ነው። እንግዲህ በተለይም የኢንተርኔት ኃይሉን በመክፈት ውጤት እናመጣለን ብለው ሲታገሉ የነበሩት ይህ ውጤታም እንዳላመጣላቸው የተረጋገጠበት ነው። በጣም በርካታ ድሎች እየተጎናጸፉ ነው መሳይ ያለበት። በሌላ በኩል በዚህ በአርሲ ዞንም በተለይም ከፍተኛ እገታ የተደረገ ቢሆንም ያንን እገታ ለማስለቀቅ የታፈኑባቸውን ወይ የታገቱባቸውን ሰዎች ለማስለቀቅ ከፍተኛ ጥረት አድርገው ገንዘብ በማሰባሰብ ያንን ገንዘብ በመላክ ሰዎች እንዲለቀቁላቸው የተደረገው ሙከራ ከሽፏል። የተላኩት ሰዎች ራሳቸው ጭምር ሳይቀሩ በአፋኞቹ እጅ መውደቃቸውን ነው የተገለጸው እና በተለያየ ቦታ ላይ የሚደረገው አፈና አሁንም የቀጠለበት ሁኔታ አለ። በተለይም የኦሮሚያ ክልል ይህንን እናደርጋለን ይህን እንሰራለን እያለ ይላሉ እንጂ ግን ዛሬም ጭምር በክልሉ የኦሮሞ ማህበረሰብ ጭምር ሳይቀር አደጋ ውስጥ መሆኑ ነው የሚያመላክተው። በተለይም ቅድም ስብሰባ ባህር ዳር ላይ ይደረጋል ያልከውን በተመለከተ በተለይም በጀነራል አበባው የሚመራው ቡድን ያንን ስራ እንዲሰራ ቢባልም ግን ውጤታ እንደሌላቸው በመገመቱ የኦሮሚያ ባለስልጣናቶች ይህ የጀነራል አበባው ወደዛ ቦታ መሄድ ውጤታማ አለማድረጉን እና ከአብይ አህመድ ጋር ከፊ ውዝግብ ውስጥ የገቡበት እንዳሉ መረጃዎቹ ያመለክታሉ። ምክንያቱም ጀነራል አበባ ዛሬም ከፋኖ ጋር በቅንጅት አንዳንድ ሚስጥራዊ መረጃዎችን በማቀበል እና ወይም የሁሉ አደጋ እንዲወድቅብን ያደረገው እሱ ነው የሚል ጥርጣሬ እንዳላቸው ለአብይ አህመድ የገለጹበት፣ አብይ አህመድ ደግሞ ምንም አማራጭ የለንም ከዚህ በኋላ ማድረግ የምንችለው ይህንኑ ብቻ ነው፣ ስለዚህ ወታደሮቻችን የላክናቸው በሙሉ አደጋ ውስጥ እየገቡ ያሉት በአመራር ብቃት ነው፣ ከሱ የተሻለ ሌላ የለኝም በሚል መልሶ ወደዛ እንደላከው ነው የተገለጸው። ይሁን እንጂ ተሰብስበው የተደረሰቸው ለአረጋ ከበደም ጭምር የተሰጠው መረጃ ምንድን ነው? አሁን የግብፅ ኃይል ገብቶ በአባይ ግድብ እና በሌሎችም ላይ ጉዳት ሊያደርስ ሀገራችንን ሊወር ነው እና ይህንን በተመለከተ አሁንም ህዝቡን ሰብስባችሁ ቅስቀሳ እንድታደርጉ በተቻለ መጠን ይህ የአማራ ህዝብ ሉዓላዊነቱ በሀገር መደፈሩ ላይ ያለው አቋም የማያጠራጥር ስለሆነ ስለዚህ በተቻለ ከፋኖ ጋር ያለው ትግል ቆሞ ወደዛ ህዝቡ የሚሄድበትን መንገድ መቀስቀስ አለባችሁ፣ ተጨማሪ ምልምል ወታደሮችም እንድታዘጋጁ ተብሎ ትዕዛዝ ተሰጥቷቸዋል። ግን በዚህ ላይ የሚደረገው እንቅስቃሴ ውጤት እንደሌለው ነው የወጡት መረጃዎች የሚያመላክቱት። ወደ ትግራይም ስንሄድ ምናልባት ዘውዱ፣ ወደ ትግራይ ከመግባት በፊት እስቲ ወደ ግንባር አውደ ውጊያዎች ከሚካሄዱበትና ሰሞኑን ጠንከር ብሎ ውጊያዎች ከተካሄደባቸው አካባቢዎች አንዱ ጎንደር ነው። የጎንደር በአማራ ፋኖ የጎንደር እዝ የህዝብ ግንኙነት ክፍል ኃላፊ አርበኛ ዮሐንስ ንጉሱ መስመር ላይ አግኝቼዋለሁ። አርበኛ ንጉሱ ይሰማል? ይሰማል መሳይ። እንግዲህ በጎንደር ከፍተኛ የሆነ ተጋድሎ እየተደረገ ነው። ከሳምንት በላይ የዘለቀው በርካታ አካባቢዎችን የተቆጣጠራችሁበት ተጋድሎ ዛሬ ምናልባት በተለያዩ እንቅስቃሴዎች መቀጠሉን እየሰማን ነው። ምን አለ ዛሬ? መልካም አመሰግናለሁ መሳይ። በጎንደር ቀደም ሲል በሁሉም የጎንደር ፋኖ አደረጃጀቶች ምራት እንዲሁም በተውጣጣ ኃይል በሁሉም ጥናዎች ሰፊ ቀጠና በመዘርጋት የጀመርነው ኦፕሬሽን የአብይ አህመድ ሰራዊት የመቀዝ ኦፕሬሽን ከፍተኛ ውጤት የተጎናጸፍንበትን ሳምንት እያሳለፍን ነው የምንገኘው። በዛሬው ዕለት ደግሞ ከቀኑ 12 ሰዓት ጀምሮ የአርበኞች ክፍለ ጦርና የበዘ ጦር ፍርቻን ታደለ ብርጌድን ጨምሮ የአርበኞች ክፍለ ጦር ደግሞ 3-4 ብርጌዶችን በመስመር በማጣመር በመተማ ዮሐንስ እንዲሁም በገንድዋ ወይም በቀድሞ መጠሪያው ሼዲ ከተማን ጨምሮ እዛ አካባቢ የሽመሸገን የጠላትን በመክበብ እና በመደምሰስ ከፍተኛ ድል እየተጎናጸፍን አካባቢውን ከኢትዮጵያ ሱዳን ወይም ከሱዳን ኢትዮጵያ ድንበር መስመሮችን ቆርጠን ተቆጣጥረን ድል እየተጎናጸፍን ምርኮ እየማረክን ጠላት እየደመሰስን የምንገኝበት ሁኔታ ነው ያለው። በሌላ በኩል በአርባያ
ወይም በማዕከላዊ ጎንደር ዞን በምዕራብ በለሳ እና ምስራቅ በለሳ አካባቢዎች ከፍተኛ የጠላት ኃይል የመደምሰስ ስራ ተሰርቷል። ሙስና ቁስለኛ ሆኗል፣ እንድኩር ተደርጓል። በምንዛኛው አብዛኛው አካባቢዎች ይህ የጥምር እንቅስቃሴ ከተጀመረ ጀምሮ ከፍተኛ የሆነ እጅግ አመርቂ የሆኑ ድሎችን የአማራ ፋኖ ሁሉም አደረጃጀቶች በጋራ እየተጎናጸፉ ነው። የአማራ ፋኖ በጎንደር እዝ ደግሞ የአንበሳውን ድርሻ ወስዶ እያቀናጀ እያዋጋ ለድል እንዲበቃ እያስተባበረ ከሁሉም ኃይሎች ጋር በቅንነት እየተሳተፈ ይገኛል። ሁሉም ኃይሎች ደግሞ የአማራ ፋኖ አደረጃጀቶች ማለት ነው መስዋዕትነት እየከፈሉ ድል እየተጎናጸፉ በጋራ በጥምረት በቅንጅት ከፍተኛ ድል እየተጎናጸፍን አካባቢዎችን ነጻ ማውጣትና ጠላት መንግስት ስራ እየተሰራ ይገኛል። መሳይ አርበኛ ዮሐንስ፣ ሰሞኑን በአገዛዙ መንደር አካባቢ በተለይ ደባርቅ ላይ ያለውን ሁኔታ በተመለከተም አንዳንድ የተማረኩና የቆሰሉ የፋኖ ታጋዮች ናቸው እነሱ ያው ጽንፈኛ ብለው የሚጠሩትን እያሳዩ ትልቅ ወታደራዊ ድል እንዳገኙ ቀለበት ውስጥ አስገብተው ያንን ከፍተኛ ድል ማግኘታቸውን በመግለጽ ህዝብ የሚያደናግር የሚመስል መረጃ እያቀረቡ ነው። እዛ መሬት ላይ ያለውን እኛም ያው ስለምንከታተለው ነው ህዝብ የሚያደናግር በሚል የገለጽኩት። እንደው እዛ ስላለው ሁኔታ በአጠቃላይ በጎንደር አሁን የአብይ አህመድ ሰራዊት ቁመና ምን ይመስላል? ሰሞኑን በአዲስ ጥቃት ሊመጡ ነው። ከወታደር ማሰማራት ይልቅ በአየር ላይ ጥቃት ፋኖን አጠፋለሁ የሚል ውሳኔ ላይ ደርሰው ያንን እንቅስቃሴ ያደርጋሉ። ነገር ግን እንደው ደባርቅ ያለው ሁኔታ ጨምሮ በአጠቃላይ ምንድን ነው ያለው? የወታደሩ የአብይ አህመድ ሰራዊት ይዞታስ ምን ይመስላል? አመሰግናለሁ መሳይ። የአብይ አህመድ ቡድን ያሰማራቸው ወታደሮች መማረካቸው፣ መደምሰሳቸው እና ቡድን መሳሪያዎች ሞተራይዝ መሳሪያዎችን ጨምሮ የቡድን መሳሪያዎችን ጨምሮ ሸናሶኮፍ መሳሪያዎች እና ፈንጂዎች እንዲሁም ሞርታሮች ጭምር እየተማረከ ያለበት ሁኔታ ስላለ እሱን ሞራሉን ሰብአዊ ብቻ ሳይሆን ቁሳዊ ወይም ደግሞ የጦር መሳሪያ መቆዎችን እያጋለጥንበት በመሆኑና እየተሸነፈ በመሆኑ ሞራሉን ለመቀልበስ ሞራሉን ለማነሳሳት ያለሙ የፕሮፓጋንዳ ስራዎችን ለመስራት ናዝ እንዳልከው እያሳሳተ ይገኛል። የአማራ ፋኖ በሁሉም ቦታዎች ባደረገበት ኦፕሬሽን ከፍተኛ ድል የተጎናጸፈበት እንጂ ምርኮና ሞት ቁስለኛ የበዛበት መስዋዕትነት አልገጠመንም ብለን አናሽም። መስዋዕትነቶች አሉ፣ ቁስላለ፣ መታለ፣ መስዋዕትነቶች ህይወትም አካልም መስዋዕትነቶች እየተከፈል እንደሆነ ግልጽ ነው እናምናለን። በቁጥር ግን በምስጥር ግን አንድ ለመቶ የሆነ የንጽጽር ሁኔታ ነው ያለው። በአጠቃላይ ባለን ዳታ 100 ያህል ነው። እኛ 2000 ሰራዊት እንደመሰስ 2-3 ሰው ወይም ደግሞ 20 ሰው መስዋዕትነት ሊከፍል ይችላል እና ይህ ተፈጥሯዊ የጦርነት ባህሪው ነው። እንደውም ከባህሪው በላይ ፍጹም እኛ የራሳችን ሰብአዊ መስዋዕትነት በቀነሰ እጅግ በጣምም በቀነሰ ሁኔታ ጠላትም እያንበረከክን የምንገኝበት ሁኔታ ነው ያለው። የጠላት ፕሮፓጋንዳ ደግሞ ንጹሀንም እየመታ ጠላት ድንፍሽ ያለው ንጹሀንም እያስበረ እየያዘ ጠላት ማለቅ ያለ ለማለት የሚያደርገው ጥረት ግልጽ ነው። ሆኖም ግን እኛ እስከ ዩኒፎርሙ እስከ ኮሪጫሞ እስከ ማዕረጉ ከኮሎኔል እስከ ተራ መሰረታዊ ወታደሮች እየማረክን እስከ ክፍለ ጦራቸው እስከ ብርጌድና ሬጅመንታቸውን እንዲናገሩ እያደረግን በአደባባይ ያጋለጥነው አካል ስለሆነ መላ ህዝባችን ይሄን በውል ይረዳል እላለሁ። ዮሐንስ፣ ምናልባት እንደው ከዛውጥ መሳይ ቅርታ የአየረሞን የሌሎች ቴክኖሎጂ የማጥቃት አማራጮች እንጠቀማለን ማለቱ ይህ የእነሱ የእሱን የብልጽግና ሽንፈት መሬት ላይ ምንም መፈየድ የማይችል መሆኑን የሚያረጋግጥ ነው። በአየር ጥቃት ደግሞ ብቻ የሚቀለበስ ትግል የለም። በአየር ጥቃት ወይም ደግሞ በቴክኖሎጂ ጥቃት ብቻ የሚቀለበስ የለም። መሬት ላይ ነበረ መቀልበስ እድል የነበረ
እሱ ደግሞ ከህዝብ ጋር ስለተጋጨ የፍትህ ጉዳይ ስለሆነ የእውነት ጉዳይ የሀቅ ጉዳይ ስለሆነ ከላይ አምላክ ከታች ታሪክ ፈርዶ ህዝብ ፈርዶ በህዝብ ተሰበት መድረክ የተሸነፈ በእግረኛ ጦር የተሸነፈ መሬቶችን ያለቀቀ ገጠሩ ሙሉ በሙሉ የተመጠቀ ከተሞችን በአብዛኛው የተመጠቀ እርስ በርስ ለመገናኘት የማይችልበት ራሱን ለመከላከል ለማጥቃት የማይችልበት ቁመና ላይ እንዲደርስ ተገዶ በጊዜ ሂደት በደረሰበት ምት እየተበተነ ያለ ሞራሉ እየላሸቀ ያለ ኃይል ነው ማለት ነው። የአብይ አህመድ ቡድን ያስተማራው ይሄ ፋሽስታዊ ራይስ ማለት ነው። ዮሐንስ እንደዛው የቴክኖሎጂ ወይም ደግሞ በድሮን እንግዲህ እቅድ ተይዟል። እነ ጀነራል አበባው ባህር ዳር ላይ ይህን ውሳኔ አስተላልፈዋል። ስለዚህ ምናልባት እናንተ ከዚህ አንጻር የምታደርጉት ጥንቃቄ ይሄ ሰብሰብ ብሎ የሚታይበት ሁኔታ የራሳችሁ ወታደራዊ እንቅስቃሴ ወይም ደግሞ አካሄድ እንዳላችሁ ይገባናል። ግን መረጃውም ደርሷችሁ ጥንቃቄው እንደማይለያችሁ እናውቃለን። ነገር ግን እንደው በዚህ አንጻር ምክንያቱም እስካሁንም በእናንተ ላይ ያደረሰው ጉዳት ሳይሆን በሰላማዊ ዜጎች ላይ ያደረገው ነው በዚህ በድሮን እርምጃው እስካሁን የሚገለጸውና አሁን እንደዚህ አይነት ጥቃት አስቦ የሚመጣ ከሆነ እስካሁን ስታደርጉ የነበረውን ሰብሰብ ብሎ መታየት በስብሰባ እንደነዚህ አይነቱን ለድሮን ተጋላጭ የሆኑ እንቅስቃሴዎችን እዛ ላይ ምናልባት የወሰናችሁትም ውሳኔ ሊኖር እንደሚችል አውቃለሁ እና ከዚህ አንጻር ምን ማለት ይቻላል? ያው እንደሚታወቀው የስርዓቱ ባህሪ ንጹሐንን በመግደል ንጹሐን ላይ እጅግ ዘግናኝ ወታደራዊ እርምጃ በመውሰድ የሚታወቅ ነው። አሁንም ቢሆን የቴክኖሎጂ ሆነ የድሮን ያልከው ሌሎች ቴክኖሎጂዎች አማራጮችን ወታደራዊ አማራጮችን ተግባራዊ አድርጋለሁ ሲል አንደኛ እየተገበረ ነው የቆየው። አዲስ ነገር የለም ከድሮን ውጭ ያሉ ቴክኖሎጂዎችን በሙሉ እየተጠቀመ የቆየ ነው። አግኝላቸውን አማራጮች ተጠቅሟል። ሆኖም ግን ሲጠቀም ንጹሐን ታርጌት ያደረገ እንጂ የጀግና ፋኖ ሰራዊትን ታርጌት ያደረጉ ውጤታማ ኦፕሬሽኖች መስራት አልቻልም፣ ወደፊትም አይችልም። ለምን? በጥንቃቄ ደረጃ እኛ ለሰራዊታችን ብቻ ሳይሆን ለህዝባችን የጥንቃቄ መልእክት ማስተላለፍ እንፈልጋለን። የሰራዊታችን ባለው ቼን ኦፍ ኮማንድ ስለሚደርሰው ችግር የለውም፣ ያንን ጥንቃቄ ይወስዳል። የሚያስፈልጉ ወታደራዊ አማራጮችና ጥበቦችን ስለሚጠቀም በዛ መንገድ ይወሰዳል። ሆኖም ግን ንጹሐን ሰላማዊ ወገኖቻችን በተመለከተ ግን ከድሮን ጥቃት ከአየር ጥቃቶች ለመከላከል የሚያስችል ወታደራዊ ለጊዜው ወታደራዊ ቁመና መሆነ ሌሎች አማራጮች ላይኖር የሚችሉ ከሆነ ህዝቡ በራሱ የራሱን ጥንቃቄ እንዲያደርግ ህዝባችን በዚህ አጋጣሚ መልዕክት እናስተላልፋለን። አሁንም ግን ይህን አበባውም ሆነ ሌሎች ፉከራ ንጹሐንን ለመጉዳት እንጂ ፋኖን በመሬት ለመቅጠም ኳስ በመሬት ለመገናኘት የማይችሉ መሆናቸው አይደለም። ሌላ ቦታ ጎንደር ከተማ እንኳ ይቀናል ማለት ነው። እነሱ በከባድ ቴክኖሎጂዎች ማውደም አቅም ያላቸው ወታደራዊ ማውደም አቅም ያላቸው ቴክኖሎጂዎችን ነው አማራጭ የሚጠቀሙት። ግን እሱም ንጹሐንን ታርጌት ያደረጉ እንጂ ፋኖን ታርጌት ያደረጉ ሊሆን አይችሉም። በሰማያዊ አቅማቸውም ህጃቸው እንደሌለ እናውቃለን። ከጉራ እና ማፈራራት በዘለለ አሁንም ቢሆን ምንም ሰራዊት ይመጣል፣ በዚህ ይወርዳል፣ ይመጣል፣ ምንም ነገር አይፈጠርም። እንደ ጎንደርም ሆነ እንደ አማራ የሚሞክሩትን አማራጭ በሙሉ ቀልብሰን ጦርነቱን በአመዛኙ የአማራ መሬት ላይ እንደምንጨርሰው እርግጠኞች ነን። በጣም አመሰግናለሁ አርበኛ ዮሐንስ ንጉሱ ከአማራ ፋኖ ጎንደር እዝ ህዝብ ግንኙነት ክፍል፣ እግዜር ይስጥልኝ። ዘውዱ፣ እንግዲህ ቀደም ሲል የተከታተልነው የአርበኛ ዮሐንስ ንጉሱን አስተያየት ነበረ። አርበኛ ንጉሱ ዮሐንስ ንጉሱ የአማራ ፋኖ በጎንደር የጎንደር እዝ ህዝብ ግንኙነት ክፍል ኃላፊ ነው። እንግዲህ ያለውን ሁኔታ ባጭሩ ነው የገለጸልን። ምናልባት ወደኋላ ላይ ወደ ትንታኔ ስንመጣ ብዙ ነገር የምናነሳ ይመስለኛል። በወሎም በሸዋም በጎጃምም ያሉትን ጥንቃቄዎች እንደዚሁም ሁሉም የፋኖ ኃይሎች በተመሳሳይ ተቀናጅተው በአንድ ጊዜ ኦፕሬሽን የሚያደርጉበትና የስርዓቱን ኃይል የሚበታትኑበት መቆሚያ መቀመጫ በማሳጣት
የምንድነው የድሉን ጊዜ የሚያቀርቡበትን የተቀናጀ ኦፕሬሽን የሚያርጉበት ሁኔታ መምጣት እንዳለበት ወታደራዊ ባለሙያዎችም ይመክራሉ። አንዱ ጋር እየተካሄደ አንዱ ጋር እንቅስቃሴ የማይኖር ከሆነ አገዛዙ መደላደል ያገኛል፣ ሰራዊቱን ለማንቀሳቀስ ክፍተት ያገኛልና እሱን ነገር እንዴት ነው ወደ ተቀናጀ ኦፕሬሽን ቀይረው የስራቱን እድሜ በአማራ ክልል ላይ ይበልጥ ማሳጠር የሚችሉት የሚለውን እንደው ሀሳብ ለመስጠት ያህል ነው። ከነሱ የተሻለ እናውቃለን በሚል አይደለም። ለማንኛውም ወደ አቋረጥኩ ስለ ትግራይ መረጃ ልትሰጠን ተዘጋጅተ ያለ ነው ዮሐንስ መስመር ላይ እየተገኘው። ትግራይ ላይ ባለው ሁኔታ እንግዲህ ዛላምበሳ ከተማን የኤርትራ ወታደሮች ተቆጣጥረዋል የሚል መረጃ እየወጣ ይገኛል። ያንን በተመለከተ የተጠየቁት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ማለዳ አዲስ ማለዳ የተሰኘ በሀገር ውስጥ የሚገኝ ሚዲያ ቃለመጠይቅ አድርጎ ነበረ። የተለየ እንቅስቃሴ አላየንም፣ በፊትም አልወጡም የኤርትራ ወታደሮች፣ አሁንም እዛው ነው ያሉት የሚል አዲስ እንቅስቃሴ እንደሌለ የሚገልጽ መረጃ ነው በጌታቸው በኩል የተሰጠው። ለማንኛውም ከትግራይ አንጻር ያለው መረጃ ምንድን ነው? ልክ ነው መሳይ፣ በዛ በኩል እንደዛ ነው። አዲስ ማለዳ ጋር ባደረጉት ቃለ ምልልስ እንደዛ ገልጿል ጌታቸው ረዳ። ግን በሌላ በኩል የኤርትራ ሰራዊት በትግራይ ክልል ጎሎማ ካዳ በሚባል ወረዳ የሚገኙ ነዋሪዎች በተቋዳኝ ከፍተኛ አፈናና አስገድዶ መድፈር የመሰሉ ጉዳዮች እየተፈጸሙበት ነው። የሰብአዊ መብት ጥሰቱ በጣም በዝቷል በኤርትራ ሰራዊት በማለት እየገለጹ ነው የሚገኙት። በተለይም የጊዜያዊ አስተዳደሩ እስካሁን ምንም ያደረገላቸው ነገር የለም፣ የፌዴራል መንግስቱንም ጨምሮ። በዚህም የትግራይ ቴሌቪዥንም ይህንን በዝርዝር ዘግቧል። ከስፍራው የሚገኙ ሰዎችን በአካባቢው ነዋሪዎችን አነጋግሮ ጠይቋል። የጸጥታ ስጋት ተጋልጠናል፣ አፈና አለብን፣ ለከፋ የጸጥታ ችግርም ተዳርገናል በሚል ገልጸውለታል። በአካባቢው የሚኖሩት ነዋሪዎች እንግዲህ የፕሪቶሪያን ስምምነት ባለመደረጉ የትግራይ ግዛት ከጦርነቱ ወደ ነበረበት ባለመመለሱ በርካታ የክልሉ አካባቢዎች በወራሪዎች እጅ የሚገኝ መሆኑን ለአፈናና ለጸጥታ ስጋት ተጋልጠናል ሲሉ ነው እንግዲህ በጎግ መቅዳ ወረዳ የሚገኙ የተለያዩ ነዋሪዎች ይህንን የገለጹት። ተጎጂው ዘላቂ መፍትሄ እያገኙ እና የትግራይ ጊዜያዊ አስተዳደሩም ምንም ያደረገላቸው ነገር የለም፣ ስለዚህ ወደ ቀድሞ ቦታቸውም እንዲመለሱ የበኩሉን ጥረት ማድረግ አለበት የሚል ወቀሳ የደረሱልኝ ጥሪም እያቀረቡ ነው የሚገኙት። የኤርትራ ሰራዊት ተቆጣጥሯቸዋል ከሚገኙት የጉሎ አካዳ ወረዳ ጣቢያዎች ውስጥ ነዋሪዎች በየጊዜው አፈና ውስጥ ገብተናል፣ ደህንነታችን እየተጠበቀ አይደለም የሚል ቅሬታም እያቀረቡ ነው ያለው። ቅድም መሳይ አንተም እንዳልከው በተለይም በጌታቸው ረዳ አንዳንዶች እንደሚገልጹት አሁን የኤርትራ ወታደሮች እየተጠጉ ነው፣ ወደ ትግራይ ክልል ለጦርነት እየተዘጋጁ ነው የሚል ቅሬታ እያቀረቡ ያለበት ሁኔታ አለ። ግን በጊዜ አስተዳደሩ በኩል ይሄ ነው የሚባል እንደዚህ አይነት ውዝግቦች ባሉበት በዚህ አጣብቂኝ ሰዓት ውስጥ ግን የአብይ አህመድ ካቢኔ ራሱንም ጨምሮ ዛሬም ጭምር ወደ ትግራይ ከፍተኛ ቁጥር ያለው ዘይት መላኩ ታውቋል። በጣም በርካታ ዘይቶችን ላከላቸው። አካባቢን በማስጠበቅ በኩል እያደረገ ያለው ነገር ምንም አለመኖሩ ነው እየተገለጸ የሚገኝ። እንዳልከው በዚህ በጌታቸው ረዳ የኤርትራ ሰራዊት ወደ አዲግራት እየተጠጋ ነው የሚለውን ነገር ለማስተባበል መሞከሩ ተገልጿል። ይሁን እንጂ በዛ በኩል ያሉ ሰዎች ዛሬም ጭምር ስጋት እንዳላቸው ነው እየገለጹ ያሉት። እንግዲህ ወደ ዝርዝሮቹ እንመለስበታለን መሳይ፣ ለጊዜው ያሉት ዘገባዎች በዚሁ በቋጭ ይሻላል። አመሰግናለሁ። ዘውዱ፣ እንግዲህ ትግራይ ላይ ያለውን በተመለከተ ምናልባት ሰሞኑን ያው በግራና ቀኝ ሆነው ፍጥጫ ውስጥ የከረሙት የደብረ ጽዮንና የጌታቸው ቡድኖች አሁንም በከፍተኛ ሁኔታ ችግር ውስጥ ክልሉንም ሆነ አጠቃላይ ቀጠናውን ቀውስ ውስጥ ለመክተት የሚያስችል ሁኔታ ወይም ፍጥጫ ውዝግብ ውስጥ እንዳሉ የሚታወቅ ነው። ምናልባት የኤርትራ ሰራዊት አዲግራትን ተጠግቷል፣ አዲግራት አካባቢ ነው ያለው የሚለውንም መረጃ በተመለከተ በነጌታቸው ቡድን በኩል ማስተባበያ እየተሰጠ ነው። የኤርትራ ወታደሮች በፊትም ባሉበት የተንቀሳቀሱበት ሁኔታ የለም የሚል ነው። በነ ደብረ ጽዮን ቡድን ያሉት ደግሞ ይህንን መረጃ በደንብ አድርገው ጌታቸውን ሊያጠቃ በሚችል መልኩ ጊዜያዊ አስተዳደሩ ምንም አላደረገም በሚል ለማሳጣት በሚመስል መልኩ በሰፊው ይህንን መረጃ እያወጡት ይገኛሉ። ሆኖም ቀረን የአብይ አህመድ አገዛዝ ከዚህ አንጻር ምንድን ነው ያው የድንበር ጉዳይ ፌዴራል መንግስቱን የሚመለከት ነው። ፌዴራል መንግስቱ ቀደም ሲል እንዳልከው ዘይት የሚያቀርብ ከሆነ በጀት የሚሰጥ ከሆነ እርዳታውን ከዓለም አቀፉ ማህበረሰብ የሚቀርበውን ጭምር የሚያቀርብ ከሆነ የድንበርን ጉዳይ ጨምሮ ሌሎች ነገሮች ላይ ኃላፊነት አለበትና ከዚህ አንጻር ምን እያደረገ ነው ለሚለው ምላሽ ያላቸው አይመስልም እስካሁን። ከዚህ አንጻር እንኳን አለም በትግራይ ያለውን ይቅርና ሌሎች አካባቢዎች ያሉትን የድንበር ጉዳዮች በተመለከተ እንዳልሰማ ሆነው እያለፉት ነው ያለው። ልክ የሌላ ሀገር ድንበር የኢትዮጵያ ሉዓላዊ ግዛት
እስከማይመስለን ድረስ ነገሮችን በችልታ ያለፉት መሆናቸውን ስናጤ ነው የዚህ ኤርትራ ጉዳይንም ከምን አንጻር ላይ ይችላል የሚለውንም በጥያቄ ልናነሳው የምንችለው ጉዳይ ነው። ዘውዱ እንግዲህ ሌሎች መረጃዎችንም ያነሳን እንቀጥላለን። አዲስ አበባ ያለው ሁኔታ እጅግ አሳሳቢ ነው። ዛሬም ከአከባቢዎች ከተለያዩ የአዲስ አበባ መንደሮች የሚደርሱን መረጃዎች ነገሩ የልማት ጉዳይ ሳይሆን ነገሩ ያረጁ ቤቶችን የመቀየር ከተማዋን የማሳመር ጉዳይ ሳይሆን በጣም በተጠና መልኩ ኢትዮጵያዊነትን የማፍረስ ሰፊ ተልእኮ ያለው ስውር ደባ ያለው የተለያዩ ኃይሎች የሀገር ውስጥም የውጭም ኃይሎች ተቀናጅተው የሚሰሩበት ፕሮጀክት እንደሆነ እየተገለጸ ነው ያለው። አዲስ አበባን ማፍረስ ዝም ብሎ አዲስ አበባ ፈረሰች ወይም ቤቶች ጭቃና ምንድነው ግድግዳ ያለው ነገር ፈረሰ በሚል ብቻ የሚገለጽ አይደለም። ሀገር የመፍረስ ያህል የሚታይ ነው ብለው የሚገልጹ ወገኖች አሉ። አሁን ወደዛ በሚገባ የሚወስዱ ይህንን አስተሳሰብ በደንብ የሚያሳዩ እንቅስቃሴዎች ናቸው በአብይ አህመድ በኩል እየተወሰዱ ያሉት። ጥድፊያው ከምንም በላይ ልማትም ከሆነ በዚህ መልኩ ጥድፊያ ምን አመጣው? ማንኛውም እንደዚህ አይነት ልማቶች በሂደት በተለያዩ ፕሮጀክት ፌዝ ተሰጥቷቸው የሚከናወኑ እንጂ በዚህ በስድስት ወር ውስጥ ብቻ የፈረሱ ክፍለ ከተሞችን ወረዳዎችን ስትመለከት ይሄ ጥድፊያው የሆነ ነገር ከጀርባው እንዳለ በግልጽ የሚያስታውቅ ነው። ያንንም ነገር አሁን በጋድ እያየነው እንገኛለን። የአዲስ አበባ ከተማን በተመለከተ እንዳነሳው ነው በጣም በሚያሳዝንና በሚያሳፍር ሁኔታ ኢትዮጵያን ታሪካዊ ቅርሶችን ጨምሮ በማጥፋት ላይ ነው የሚገኘው የአገዛዙ ስርዓት። አዳነች አበቤ እምዬ ምኒልክ እቴጌ ጣይቱ ያቋቋሙትን የመሰረቱትን ከተማ ደብዛውን እያጠፉት ነው የሚስተዋለው። ይህ አንተም እንዳልከው ምንድነው ከበስተጀርባ ያለው የሚለውን ለማመላከት ምንም እንትኖች ሌላ ኢንቨስቲጌሽን አያስፈልገውም። ታሪክን ማጥፋት ኢትዮጵያነቷን አጉልቶ የሚያሳዩ ነገሮችን ማውደም ነው፣ ሌላ ነገር የለውም። ዛሬ የሚፈልጓቸውን ቀደም ሲል በኢጣሊያን ጦርነት በተለይም ጀግናው የኢትዮጵያ ሕዝብ በጋራና በአንድነት ሆኖ ጠብቆ ያቆያቸውን ታሪካችንን ማጥፋት ነው። ከዚህ ለሀገራቸው ለወገናቸው ለሕዝባቸው ሲሉ መስዋዕት የሆኑትን የጀግኖች አርበኞችን ታሪክ ማጥፋት ነው። የገነቧቸውን ቦታዎች በየስማቸው የተቀመጡትን ሁሉ ማጥፋት ነው፣ ሌላ ነገር የለውም። ስለዚህ አብይ አህመድ ዛሬም ጭምር እንቅልፍ አጥቶ የሚሰራውና የሚተጋው የጫካው ፕሮጀክት ላይ ነው። በትሪሊየን በኢትዮጵያ ብር በቢሊየን የሚቆጠር የአሜሪካን ዶላር እየፈሰሰበት ያለው ይህ ለኢትዮጵያ ህዝብ ጠብ የሚል መፍትሄ የማመጣ እንደሆነ እየታወቀ ግን ዛሬም ጭምር እንደገና የተረፉትን ጀግኖች አርበኞች ያቋቋሙትን ኢትዮጵያኖች የመሰረቱትን የኢትዮጵያን ርዕሰ ከተማ የአፍሪካ ርዕሰ ከተማ በጣም በዓለም አሉ ከሚባሉት ዲፕሎማቶች የሚገኙባትን አዲስ አበባን የማጥፋት ተግባር ነው ታሪካችንንም ጭምር። ስለዚህ ዛሬም ጭምር ህዝቡ በንቃት ይህንን ጉዳይ ለመከላከል አቅም ያነሰው ይመስላል። የማነስ ብቻ አይደለም ዝምታም የበዛበት ሁኔታ እንዳለ እናስተውላለን። ግን በዚህ አይቀጥልም፣ አንድ ቦታ ላይ ይቆማል። ያን ለማድረግ ግን ህዝቡ በሀገርም ይሁን በውጭ ያለ ተግቶ መስራት ይጠበቅበታል። ኢትዮጵያ ዛሬ የሚያስፈልጋት ልማት ነው፣ ሰው ከጦርነት ወጥቶ በነፃነት የሚንቀሳቀስበት ሀገር እንጂ በጠራራ ፀሐይ ቅድም ለመግለጽ እንደሞከርኩት በየቀኑ የሰው ልጆች እየታፈኑ መሪ አለን ወይ ሀገር አለን ወይ ስርዓተ መንግስት አለ ወይ በሚያስብል ደረጃ አመፀኛ ጉልበተኛ እንደፈለገ በሚሆንበት በዚህ ሰዓት የሀገሪቱን ጸጥታና ህግ በማስከበር የመጀመሪያ የሆነውን የሰው ልጅ የመብት ጥሰት ከስፍራ ወደ ስፍራ የመንቀሳቀስ መብት፣ ሰርቶ የመኖር መብት የመጠበቅ ድርሻ ያለበት የኢትዮጵያ መንግስት ተብዬው ፓርላማውም ጭምር ምንም የሚሰነው ነገር አይስተዋል። በጠራራ ፀሐይ ገንዘብ እያፈኑ እየወሰዱ በኢትዮጵያ ንግድ ባንክ ጭምር ሳይቀር ገንዘብ እንዲገባ ሲደረግ ጸጥ ረጭ ብሎ የተቀመጠ መንግስት የጸጥታ ኃይል እንደገና ደግሞ ሰው ካለው ከቤተሰቡም ከዘመዱም ከሃይማኖት ተቋማቶች ጭምር በመለመን ያጠራቅመውን ገንዘብ ወስዶ ለእነዚህ አፋኝ ግሩፖች ለመስጠት ሲሄድ እነሱም የታፈኑበት ሁኔታ ነው ያለው በኦሮሚያ ክልል። ይሄ ባለበት ነው አብይ አህመድ ዛሬም ጨምሮ አገሪቱ ሰላም ነው የእሱንም የሚደግፉ ሰዎች ኢትዮጵያ እንዲህ ነች እያሉ ለማውራት ህሊናቸው እንዴት እንደሚፈቅድ አይገባኝም። ከ167 በላይ ከአማራ ክልል ዩኒቨርሲቲዎች መጥተው ወደ መሀል ሀገር ሲሄዱ በዚሁ በኦሮሚያ ክልል ነው ታፍነው ዛሬ ደብዛቸው ጠፍቶ የት እንዳሉ የማይታወቅበት። አብይ አህመድ ከመጣበት ጊዜ ጀምሮ የኢትዮጵያ ዕጣ ፈንታ ሞት፣ ስደት፣ እንግልትና ስቃይ የበዛበት ነው። ስለዚህ ለዚህ ጭካኔ የተሞላበት ተግባር እንቅስቃሴ ይዳከም ዘንድ
ፋኖ ዛሬ ተነስተዋል። አንዱ መፍትሄ ነው። በኢትዮጵያዊነት ጉዳይ እየሰራ ያለ ራሱ መስዋዕት እያደረገ የሚታገር ኃይል አለ። መንግስትንም ያጨነቀ ግራ ያጋባ ዓለም አቀፉ ማህበረሰብ ቢጭምር ዛሬ ጸጥ ረጭ ብሎ የተቀመጠው የኢትዮጵያን ሀያልነት ታላቅነት የተሻለች ሀገር እንድትሆን ከሚተጉት ውስጥ አንዱ የዛሬ በድሮን ጭምር የሚጨፈጨፈው የአማራው ማህበረሰብ ነው። በኢትዮጵያዊነት አንድ ቀንም ተደራድሮ የማያውቅ አረንጓዴ ቢጫ ቀይ ባንዲራውን ለኢትዮጵያ ብቻ አይደለም በቀኝ ግዛት ውስጥ ለወደቁ ሀገሮች ጭምር አርአያ የሆነውን እያንዳንዱ የአፍሪካ ሀገር በጣም እጃው በጣም በርካታ የአፍሪካ ሀገራቶች ምንም ሳይቀይሩ የተጠቀሙበትን አረንጓዴ ቢጫ ቀይ ባንዲራችን የነጻነት ምልክታችን ያሉበትን ለሚያጠፉ እየታገለ ያለውና ዛሬም አንጠልጥሎ በየጦር ሜዳው ጭምር የሚታገለውን የአማራ ፋኖ ዛሬም የዓለም አቀፉ ማህበረሰብ አሜሪካንን ጨምሮ በህወሓት በኩል ችግሮች ሲፈጠሩ እየበረረ የሄደው ማርክ ሃመር የአሜሪካን ዲፕሎማቶች በፋኖ በኩል ያለውን ነገር ለመነጋገር እንኳን ፈቃደኛ አይደለም። ለምን? ይህ ትግል ኢትዮጵያን ከፍ አድርጎ የሚያሳይ በአፍሪካ ቀንድ ትልቅ ቦታ አላትን ኢትዮጵያን በዓለምም ደረጃ ከፍ ሊያደርግ እንደሚችል ይገምታሉ። ያ ደግሞ እንዲሆን አይፈልጉም። አንዳንዶች ምንም አይደለም ምዕራባውያኖች እኮ አፍሪካ እዚህ ደረሰ አልደረሰ ምናምን ይጨንቃቸዋል። የኢትዮጵያ ታላቅነት ለአፍሪካ ለዘንድ አሁን አይደለም በጋንታ የሰው ልጆች ጥቁር ህዝብ እንደሰው በማይገመትበት በዛ ሰዓት ብቸኛዋ ቀኝ ያልወደቀችው ሀገራችን ኢትዮጵያ በቀላል የሚገመት አይደለም። ስንት መስዋዕትነት ከፍለዋል። ይህ ዛሬም ጭምር የሚያንቀጠቅጣቸው የሚያቃጥላቸው እንዴት ጥቁር በነጮች ተሸነፈ፣ ጥቁሮች እንዴት ነጭን አሸነፈ ብለው እያፈሩ ባለበት ታሪካቸውን ከፍ ብሎ እንዳይውለበለብ ይፈልጋሉ። ዛሬም ያ ነው። ስለዚህ ፋኖ ትግሉን አጠናክሮ ቀጥሏል። አብይ አህመድ ደግሞ ይህንን የኢትዮጵያን ታሪክ በመሀል ከተሞች ታሪካዊ ቦታዎችን በማጥፋትና በማውደም ህዝቡንም በማፈናቀል የፒያሳ ሰው ዛሬ የት እንዳለ ታውቃለህ እንዴ? መሰለኝ የት እንዳለ በታትናቸዋል፣ አጥፍቷቸዋል። የት እንዳሉ አይታወቅም። አሁን በቅርቡ ደግሞ ካዛንቺስና ሐረርን ሊበትኗቸው ነው ያሉት። ይቀጥላል፣ ሁሉንም እየበተነ ይሄዳል። የአዲስ አበባ ህዝብ ዛሬም ጸጥ ረጭ ብሎ ቁጭ ብሏል። ወደፊት የሚታየውን እናያለን። በእኔ ላይ ይደርሳል አይደርስም የሚለውን ነገር ሁሉም በየቤቱ እየገባለት ነው ያለው። ግን ይህ የፋኖ ትግል ጠንክሮ ቀጥሏል። ዛሬም በተለይም በጎንደር አካባቢዎች ከከተማ ከንቲባ እስከ ምክር ቤት አፈ ጉባኤ የመሰየምና አስተዳዳሪዎቹን የመሰየም ስራ እየሰራ ነው ያለው። በዛሬው ዕለት ራሱ ከአምስት የጎንደር ከተሞች ለቀው ወጥተው ወደ ደብረ ታቦር የሄዱበት ሁኔታ አለ። እየተከታተሏቸው ነው፣ ከዛም ይወጣሉ። ነገ ጎንደር ዋና ከተማም ቢገቡ እንደማይለቀቁ። ባህር ዳር ዛሬ በወታደሮች ዙሪያዋን ተከባለች። አረጋ ከበደን ጨምሮ ሌሎችም የብልጽግና ሰዎች መንቀሳቀሻ አጥተው እየተጨነቁ ነው ያሉት። አበባው ቅድም እንዳልከው ገብቶ ስብሰባ እያደረገ ነው አለ፣ ግን መተንፈስ አልቻሉም አብዛኞቹ። አንዳንዶቹም አዲስ አበባ እየተቀመጡ በሄሊኮፕተር እየበረሩ እየተመለሱ ከዛ የሚያስተዳድሩበት የሚመሩበት ሁኔታ አለ። አብይ አህመድንም ብናይ ከዛችው የአዲስ አበባ ከተማ ከንቲባ ሆኗል እኮ ከአዳነች አበቤ ጋር እንጂ የኢትዮጵያ ጠቅላይ ሚኒስትር ሆኗል ብሎ ለመናገር የሚነገርበት ምንም ነገር የለም። ጠፍቷል። ክልሉም መቆጣጠር አልቻለም፣ አገሪቱም መቆጣጠር አልቻለም። በዛ በኩል ሱዳን ገባል፣ በዚህ በሶማሌ ጋር እንደዚህ ያለበት ሁኔታ አለ። ከኬንያ ጋር በምስራቅ አፍሪካ ያለን ታላቅነት አይደለም በአፍሪካ በምስራቅ አፍሪካ ወርዶ ታች ደርሰናል። ዛሬ በየቀኑ የሚዋሻቸው ውሸቶች ጠብ የሚል ነገር እያስተዋለ አይደለም። ቱርክ ዛሬ ለሶስተኛ ጊዜ ስብሰባ ይደረጋል ተብሎ ነበር፣ መስማማት አልቻሉም ከሶማሌ ጋር። አሁን በተናጠል እንደገና ዛሬ ደግሞ አወያያለሁ ሌላ አማራጭ ያለኝም የሚል ነገሮች እየተሰሩ ነው ያሉ። ስለዚህ መሳይ ችግሮቹ በጣም ብዙ ናቸው፣ የኢትዮጵያ ውስብስብ ችግሮች። ፋኖ ግን የሚችለውን ነገር እያደረገ ነው። ቅድም አንተም በቀጥታ እንዳስገባው ከዛው ከትግሉ ቦታ በዚህ በቅርብ ገን ውስጥ ከፍተኛ የጦር ኃይል አሰማርተን በድሮንና እንደዚሁም ደግሞ በጀት ጭምር እንመታለን ብለዋል። ይሁን እንጂ ፋኖቹ ቅድመ ዝግጅታቸውን ያደረጉ መሆኑን ያው ቀደም ሲልም ገልጿል። እሱም እኛ እንደው ለመጠቆም ያህል ካልሆነ በስተቀር ጥንቃቄ በተሞላ መልኩ ስራቸውን እንደሚሰሩ ነው። ግን ከዚህ ቀደምም አላገኛቸውም፣ ንጹሃን ላይ ነው የሚጨፈጭፈው ድሮኑም ጨምሮ። ያ እንዳይሆን አሁንም ማህበረሰቡ ጥንቃቄ ማድረግ አለበት። ይህንን ነው የምለው መሳይ። በጣም ብዙ መስራት ግን ይጠበቅብናል እኛንም ጨምሮ። ዘውዱ፣ እንግዲህ ፋኖን በተመለከተ ወቅታዊ ሁኔታም አንዳንድ ነገሮችን መልሰን እንመጣለን። ቀደም ሲል እንዳልከው ደብረታቦር የገባው ወይም ደግሞ ደብረታቦርም ያለው እንግዲህ በጣም ውስን የሆነ በጣም ኪስ የሚባሉ ቦታዎች ነው የአገዛዙ መዋቅር የሚገኘው። አብዛኞቹም በመጠለያ ምንድነው የመከላከያ ካምፕን መጠለያ አድርገው ያሉ ናቸው። የመንግስት መዋቅር የብልጽግና የፖለቲካ መዋቅር ማለት ነው። አሁን ደብረታቦር የሚገኙትም ምናልባት ወይ ዛሬ ወይ ነገ ከተማውን ለቀው ይወጣሉ ነው። ደብረታቦር የቀረው ከነዛ ወሳኝ ወረዳዎች የደብረታቦር አካባቢ ነው። ያንን ለቀው ከወጡ እንግዲህ ሙሉ ደቡብ ጎንደር
ከአገዛዙ ንጻ ወጥቶ የፋኖ በሚያስመርጣቸው ወይም ደግሞ አዲስ በዝብ በሚመረጡ አስተዳዳሪዎች አከባቢዎቹ የሚመሩበት ሁኔታ ነው የሚገኘው። ደሴ አከባቢ የሆነ ጉምጉምታል ወሬ ተወርቷል። ህዝቡ ከቤት መውጣት ፈርቶ ነበር ፋኖዎች መጡ ግጭት ይኖራል በሚል። ስለዚህ ደሴ አከባቢ ኮዲዮ በምንድነው በወሬ ደረጃ አከባቢውን የመረበሽ ሁኔታ በመንግስት በአገዛዙ ሰዎች በሰፊው የተነሳ ነው ያለው። እንግዲህ ሰላማዊ ቀጠና ብሎ የአማራ ክልልን ተቆጣጥሮ ያለው እያለ በቪዲዮ ሁሉ ነገር የሚያሳየው እዛው ደቡብ ወሎ ደሴ ኮምቦልቻ አከባቢው ያሉ እንቅስቃሴዎችን አሁንም ከ7.5 ሚሊዮን ተማሪዎች አስመዘግባሉ ብሎ ሰፊ ዘመቻ ከከፈተው 1.5 ሚሊዮን ብቻ ያስመዘገበበት ሁኔታ የተመዘገበው አንድም ከደቡብ ወሎ እና ከእነዚህ አከባቢዎች በጣም ውስን ከሆኑ አከባቢዎች የሰበሰባቸው መረጃ ነው። ከ20 በመቶ በታች ነው ተማሪዎች የተመዘገቡት። ይህንን እንኳን ማድረግ አልቻለም፣ ትምህርት ማስቀጠል አልቻለም። ከ20 በመቶ በታች ተማሪዎች ተመዘገቡ እንጂ ወደ ትምህርት ገበታም አልሄዱም። ይህንን ክልል ነው እንግዲህ ጽንፈኞች የተወሰኑ ናቸው፣ አብዛኛው በእኛ እጅ ነው፣ አማራ ክልልም ሰላም ነው ብሎ ባለፈውም ማኑ ብናልፍ አንዱ አለም የተናገረውም እንደዚህ አይነት ሁኔታን ለመደበቅ በማያስችል ሁኔታ ነው ሰፊ የሆነ የውዥንብር ዜናዎችን መረጃዎችን እያወጡ ያሉት። ዘውዱ እንግዲህ ሌሎች መረጃዎችም ከእጃችን ይገኛሉ። ምን ዓለም አቀፉ የፍልሰት ድርጅት አይኦኤም ኢትዮጵያውያን ከምንጊዜውም በላይ ወደ ጎረቤት ሀገራት በመሰደድ ላይ ናቸው የሚል መረጃ አውጥቷል። ከሐምሌ ወር 2016 ጀምሮ በሰኔ ወር ከነበረው 31700 ሰዎች ጭማሪ አሳይቷል። 30 በመቶ ጭማሪ ነው። ከሀገር የሚወጣው በስደት በባህር በተለያዩ በእግሩም ከፍተኛ የሆነ መስዋዕትነት በሚያስከፍል መልኩ የሚወጡ ኢትዮጵያውያን ቁጥር 30 በመቶ ጨምሯል። አብይ አህመድ ሀገሪቱን ሲኦል አድርጎ ሀገሪቱን ለዜጎቿ የማትመች አድርጎ ዜጎች ተሰደው ሀገር ጥሎ ባገኙት በር ባገኙት ቀዳዳ እየሾለኩ እየወጡ ነው። የአይኦኤም ሪፖርትን በተደጋጋሚ ብዙዎቹን ስትመለከታቸው የሚያሳይ ነገር አለ። ከአንድም ሁለት ጊዜ መለስናቸው ወደ ሀገራቸው እንዲመለሱ ያደረግናቸው ተመልሰው ይወጣሉ አሉ። ለምንድን ነው ያንን ጦርነት አይተው አደገኛውን የባህር ላይ ጉዞ አይተው ከዛ ሲመለሱ ድጋሚ ከሀገር ለመውጣት ለምን ፈለጉ የሚለውን ነገር በደንብ መመለስ ያለበት ነው። ለኢትዮጵያውያን ኢትዮጵያ አልተመቻቸውም። በአብይ አህመድ ከዛም በፊት በነበሩት አገዛዞች ኢትዮጵያውያን የሚኖሩባት ሀገር አልሆነችም። አብይ አህመድ ደግሞ የምድር ሲኦል አድርጓታል። ስለዚህ ወጣቱ ምንድነው በዚህ በኢሚግሬሽን በኩል አሁን ፓስፖርት የሚያወጣው ወጣት ቁጥር ወረፋው በራሱ የትየለሌ ነው። ከዚህ አንጻር ሀገሪቱን ዜጎች የማይኖሩባት ጥቂት የእሱ አካባቢ ሰዎች የእሱ መንደር ሰዎች ብቻ ተመችቷቸው በመሳሪያ ተከበው የሚኖሩባት ሀገር ፈጥሯል። ይህንንም በተመለከተ እንግዲህ የአይኦኤምን ዝርዝር ሪፖርት በዜናም በተለያዩ ዊቶችም የምንሸፍነው የሚሆን ነው። የአዲስ አበባን ጉዳይ አነሳ አሁንም እንዲሁ በአጭር ውይይት የምናልፈው አይደለም። አሁን እየተደረገ ያለው ነገር ከልማት ጋር የሚያገናኘው ምንም ነገር እንደሌለ ሪፖርቶችን እያየን ነው። አብይ አህመድ ሩዋንዳ ደርሶ መጣ። ሩዋንዳ የሆነ ነገር አየ። ጠዋት ከእንቅልፉ ሲነቃ ያ ያየውን ነገር ተግባራዊ ለማድረግ ወሰነ። በቅድ የሚደረግ ነገር የለም። ሁሉ ነገር ዘመቻ በዘመቻ ያንን ዘመቻ ደግሞ ውስጣቸው የተቀመጠች ተንኮል አለች፣ ሴራ አለች። ኢትዮጵያን የማጥፋት ለዛ ተግባራዊ ለማድረግ ምቹ ሁኔታ አጋጠማቸው። አዲስ አበባን ማፍረስ ጀመሩ። ይህ ኮሪደር ልማት የሚባለው በብልጭጭ ነገር በዘንባባ በተለያዩ በፏፏቴ ደምቆ የሚታየው ነገር ከጀርባው የኢትዮጵያ መፍረስ ያለበት መሆኑን ህዝቡ ልብ እያለው የመጣ ይመስለናል። ምናልባት ወደ እርምጃ ለምን አልገባም? እሱ ራሱን የቻለ ውይይት ነው። ግን በደንብ ተረድቶታል። ሀገር እየፈረሰ እንደሆነ ህዝቡ አውቆታል። ስለዚህ ዘውዱ አጠቃላይ ሁኔታውን ስትመለከት አብይ አህመድ እያደረገ ያለውን ጠቅላይ ከንቲባ ሆኖ አዲስ አበባ ላይ ብቻ ተወስኖ ስለሌላው ነገር ምንም አይነት ትኩረት ያልሰጠበት ሁኔታ በቅርቡ ነው። በፓርላማ እኮ በቤኒሻንጉል ጉምዝ በጋምቤላ በደቡብ ምዕራብ ኢትዮጵያ የኢትዮጵያ ድንበር በባዕዳን ተይዘዋል፣ ወርቅ እየገቡ ያወጣሉ፣ ሱዳን ያለው ድንበር ላይ ያለው የኢትዮጵያ መሬት በሱዳናውያን ተይዘዋል ሲባል አይ እኛ ለጊዜው ጦር አናዘምትም፣ ችግር ላይ ስላሉ ችግር ላይ በነበሩ ጊዜ ይህንን ማድረጋችን ተገቢ አይደለም የሚል የመነኩሴና የባህታዊ አይነት አቋም ይዘው
ኢትዮጵያን ለአደጋ ያጋለጡ ሰዎች ናቸው። ስለዚህ ግልጽ ሆኖ የታየ ነው፣ አብይ አህመድ የኢትዮጵያን ሉዓላዊነት ሊያስከብር አይችልም፣ ፍላጎቱም የለውም፣ አቅሙም የለውም። ይህን ነገር በደንብ መረዳትና ከዚህ አንጻር ትግላችንን አጠናክሮ መቀጠል ያለብን እንደሆነ ግልጽ ጉዳይ ነው። የ2017 ትልቁ ትግላችንም ይህንን አገዛዝ ከኢትዮጵያ ጫንቃ ላይ ማራገፍ ነው። ዘውዱ፣ እነዚህን የሚያሳዩ ሌሎች መረጃዎችን እያሳየን እንቀጥላለን ውይይታችንን። አብይ አህመድ በተለይ በሱዳን ያለው አሁን እነሱ ችግር ላይ ስለሆኑ እነሱን አንይዛቸው በጣም አሳፋሪ ነገር ነው። ሀገር እኔ ጋምቤላን በደንብ ነው የማውቀው። የሱዳን ቦርደር አኮቦ የሚባል ነው እዛ ቦታ ላይ። የሚገርም በታሪክ እንደምንረዳው ምኒልክ ናቸው እንግዲህ የኢትዮጵያን ካርታ ያስቀመጡት አንዱ። በጣም ኢትዮጵያ መቼም ከጊዜ ወደ ጊዜ እየቀነሰች እየመጣች እንጂ እየጨመረች የምትሄድ አይደለም። በሚያሳዝን ሁኔታ የሀገራችን ሁኔታ እየቀነሰ እየቀነጣጠቡ ሊያጠፏት ነው የሚፈልጉት ግን እና ምኒልክ ያኔ እዛ ቦታ የሚከለልበት ቦታ ስለሌለ ትልቅ ብረት እንዲቆም በሱዳንና በኢትዮጵያ ቦርደር መካከል ትልቅ ብረት አስቆመው ከዚህ በኋላ ኢትዮጵያ ከዚህ በኋላ ሱዳን የተባለበት ነው። ዛሬ እዛ አካባቢ በምኒልክም ጊዜ ቢሆን በኃይለ ስላሴም በደርግም ጊዜ ጭምር ሳይቀር ወታደሮች አሉ፣ የመከላከያ ወታደሮች። መከላከያ እዛ ቆሞ እዛ የተወሰነ ቁጥር ያለው ይጠብቃል። ምክንያቱም ደፍረው አይገቡም ሱዳኖችም ራሱ ግን በሄሊኮፕተር ነው የሚሄዱት። እዛ ይወርዳሉ አኮቦ ቦርደር ላይ፣ ኢትዮጵያና ሱዳን ቦርደር ላይ በጋምቤላ ማለት ነው፣ ይጠብቃሉ እስከ ደርግ ድረስ። ከዛ በኋላ ነው እንግዲህ ህወሓት ከገባ በኋላ ወይም ኢህአዴግ ከገባ በኋላ እንደዚህ አይነት ነገሮች ይቅሩ። ዛሬ እኮ በሚያሳፍር ሁኔታ አኮቦ ቦርደር ላይ ምናምን የመከላከያ ኃይል አይደለም፣ የጋምቤላ ክልል ርዕሰ ከተማ በሆነችው ጋምቤላ ከተማ ውስጥ ሱዳኖች ገብተዋል። እኔ ድሮ ነው የማውቀው፣ አሁን ራሱ በዚህ ሁኔታ ነው ያለ። ይህንን ነው እንግዲህ እንዲሆን ዋና ከተማ ውስጥ ገብተውለታል። መሀል ከተማ ውስጥ እኮ በጎንደር የምታውቀው ነው ራሱ አብይ አህመድ ነው የሰጠን ብለው የሱዳኑ ፕሬዚዳንት ጀራል የተናገረበት ሁኔታ እንዳለ እናስታውሳ። ሀገርህን አሳልፎ ለሌላ የሚሰጥ የታሪክ አታላ እኮ የሆነበት ስርዓት ነው እየተሰራ ያለው ሀገራችንን እየጠፋ ያለበት። ስለዚህ ዛሬ የምታየው ነገር ነው ሶማሌላንድን የሌለ ኢትዮጵያ እኮ በዓለም ውስጥ አሉ የሚባሉት ሀገራቶች 50 ያላነሱ ናቸው፣ በታች ናቸው። የሌግ ኦፍ ኔሽን ሲቋቋም የመጀመሪያዋ ከአፍሪካ አይደለም እኮ ከዓለም ውስጥም ራሱ ብዙ ሰው ባል ዛሬ ወደ 193 ሀገራት 94 ሀገራቶች ይላሉ። ያኔ እኮ 50 ሀገራቶች ሲቋቋም የመጀመሪያዋ ኢትዮጵያ ነበረች የመሰረተች። ቻርተሩ ምን እንደምንምታል የአፍሪካ ህብረት እንዴት እንደተመሰረተ እናውቃለን። የአፍሪካ ቻርተር ምን እንደሚል ይህንን ሁሉ ታሪክ የሰራች ኢትዮጵያን የአፍሪካንም የተባበሩት ያለ መንግስታትንም ህግ በመጣስ ከህገወጥ ከሆነ አካል ጋር ሌላ ዲል የሚያደርግ ስርዓት ነው ያለን። አብይ አህመድ ዛሬ ተዋርደን ከሱዳን ጋር ሆነ ቅድም እንደገለጽ ነው ቱርክ ለማወያየት ብላ አቅቷት ተመልሳ ወደ ምን መታለች ለየብቻ እንደገና ላነጋግር ብላ እስከማለት ይህ ሁሉ ኪሳራ ውስጥ የከተተን አብይ አህመድ የሚባል ምን አይነት በሀገር ውስጥ እኮ ተሰምቶም ታይቶ የማይታወቅ እኮ መሪ እኮ ነው የገጠማት ኢትዮጵያ። በጣም መለስ የራሱ በርካታ ችግሮች እንኳን ቢኖርበት በኢትዮጵያ ጉዳይ ላይ እኮ አንዳንዴ ለምሳሌ የአፍሪካ ህብረት ለማንሳት ብዙ ጥረቶች ተደርገው ነበር እና በዛን ጊዜ አሁን የተናገረ ለአፍሪካ ለእናንተ ነጠነ ጋዳፊ ጭምር እንወስዳለን ሲል ገንዘብ አለኝ ሀብት አለኝ፣ ስለዚህ ለእያንዳንዱ የአፍሪካ መሪዎች ጭምር ኤምባሲውን ቤት ምናምን አቋቁማለሁ ሌላ ማለት ብዙ ጫናዎች ነበሩ። የአረብ ሀገራቶች ግብፅን ጨምሮ ከዚህ እንዲነሱ ትግል ይደረግ ነበር የአፍሪካ ህብረትን ለማንሳት በዛን ጊዜ እንኳን አብይ ማነው ይቅርታ መለስ ዜናዊ ለኢትዮጵያ ጠንቅ የሆነ ወይም በሽታ ያመጣብን ሰውዬ እንኳን ለአፍሪካ ነፃነት ጃን ወይም የራሳቸው ችግር ቢኖርባቸውም የአፍሪካ ህብረት እኮ አቋቁሞ እዚህ ያደረሱ ኃይለ ስላሴ መንግስቱም ለኢትዮጵያ የራሱ ደካማ ስራ እንኳን ቢኖርበት ኢትዮጵያ ላይ ከፍተኛ ጉዳት ቢያደርስ በትግራይ ላይም ቢሆን ችግር ቢፈጥርም ግን የአፍሪካን አንድነትና ሀያልነት ጠንክሮ እንዲቀጥር እነ ዚምባብዌን ጭምር በማሰልጠን ኃይለ ስላሴ እኮ ሳውዝ አፍሪካን ነፃ ለማውጣት ማንዴላን ጭምር ኢትዮጵያ አምጥቶ በማሰልጠን ትልቅ አስተዋጽኦ ያደረጉች አለ እና ይህንን ያደረገ የአፍሪካ ሀገር ካለ ንገሩኝ የሚል ጥያቄ ነበር ያነሳላቸው። ይህንን ያደረገ ለአፍሪካ ህብረት መቋቋም ብቻ አፍሪካ ነፃ እንድትወጣት የታገለ ሀገር ካለ ሲባል መልስ ነው ያጡት። እንደዚህ ሳይድ ትተውታል። ይህንን እንኳን መለስ የራሱ በጣም ከፍተኛ ችግር ያለበት ቢሆን እንኳን ለኢትዮጵያ ቢያንስ የተቻለውን ያደርጋል። የአፍሪካ ሀገራቶች ስብሰባ G8 እነዚያ የመሳሰሉ ሀብታም ሀገሮች ስብሰባ በሚደረግበት ጊዜ እንኳን አፍሪካን ወክሎ የሚሄደው
መልሴ ነው ነበር። ዛሬ አብይ አህመድ አገራችንን አውርዶ ታች ምስራቅ አፍሪካ እንኳን ሰው እንዳንሆን ያደረገ ክብራችንን ያዋረደ መሪ ዘና እና እንዳልከው መሰይ የሱዳን የምናምን አይደለም እንደ መንኩሴ እንደ ባታዊ ምናምን መናገር ጉዳይ አይደለም። ሆን ብሎ ኢትዮጵያን ታላቅነት ማጥፋት እሱ ብቻ አይደለም አቅም ዕውቀትም ችሎታም ማነስ ያስከተለው ከሱ ጋር ተከትለው የሚጓዙት አካላቶች የኢትዮጵያዊነት መንፈስ የሌላቸው ስለ ሀገራቸው የማይቆረቆሩ የአውሮፓ ሀገራቶች እኮ ኢትዮጵያ ሲመጡ ያኔ በግራችሁ ውስጥ ያለውን አፈር የኢትዮጵያ መሬት ይዛችሁ አፈር መሄዳችሁ ብሎ እያሳጠሙ የሚሄዱ መሪዎች እኮ የነበሩበት ሀገር ነች ሀገራችን ኢትዮጵያ። ዳሬ ግን ማንንም እየመጣ የሚጨፍርባት የሆነችው እንደነዚህ አይነት ኢትዮጵያዊነት መንፈስ የሌላቸው ስብዕናቸው የወረደ ስለ ሀገር ደንታ የሌላቸው ሰዎች ተቀምጠው ነው ፓርላማው ጭምር። በጣም ያሳዝናል። የኢትዮጵያ ፓርላማ እንዴት ያለው ክብር ፓርላማ የነበረው ዛሬ ወርዶ ምን እንደሚሰራ እንኳን የማያቅ ያስቸኳይ ጊዜ አዋጅ መታወጅ የሚገባው በአሁኑ አገሪቱ ችግር ወደቀችበት ሰዓት እንዴት እናድን ብለው ከህዝብ ጋር መነጋገር መወያየት የሚገባቸው ፓርላማዎች ዛሬ እንደምታየው ነው የት እንዳሉ እንኳን አይታወቅም። አገሪቱ ሜስ ተደርጋ ችግር ስቃይ በገባንበት የት እንዳሉ እንኳን አናውቅም። እና ስለዚህ ለአፍሪካ ጉዳይ ወይም ለኢትዮጵያ ጉዳይ ወይም ደግሞ ሱዳን ዛሬ እንደዚህ ስለሆነች በማዘን አይደለም። አቅም ችግር አለ ምንም ማድረግ አይችሉም። ከሱዳን ጋር ልዋጋ ቢሉ በምኑ ነው የሚዋጋው? እንዴት ነው የሚዋጋው? ምን አለውና ነው? እነሱ በርግጥ እግዚአብሔር ብቻ ቺን ሀገር ስለሚጠብቃት ሶማሌ በራሷ ችግር ውስጥ ገብታለች፣ ሱዳን በራሱ ችግር ውስጥ ገብቷል። በእነዚህ ምክንያቶች ሀገራችንን ለመውረር ያላቸው አቅም ማነስ እንጂ ሱዳን በጋራና አንድ ቢሆኑ ኖሮ ዛሬ የት ሊደርሱ እንደሚችሉ መገመት አያዳግትም። ከ300,000 በላይ ሚሊሻዎችን እኮ በሶስት ወር አሰልጥኖ እኮ ነው ደርግ ሱዳን ማለት ሶማሌን ገብታ የነበረችውን ሀረር ድሬዳዋን እስከ አዋሽ አርባ ምናምን መጥተው የነበሩት እስከ ናዝሬት ለመምጣት ሲደርሱ እኮ ነው ያን ሁሉ ድባቅ መጥተው የመለሷቸው። ያ ማለት ኢትዮጵያኖቹ አንድ ስለሆነ ነው ስለ ሀገራችን። ዛሬ አሁን ቅድም እንደተባለው ሂድና ሱዳንን እንትን ባህር ዳር ላይ ግባና ቀስቀስ ተብሎ ጀነራል አበባ ተልኳል። ማነው ግብፅ ወረረ ቢባል በእርግጥ በኢትዮጵያዊነታችን ማንም ዝም ብሎ የሚያየው የለም። ግን ለዚህ ሁሉ ጠንቅ የሆነው ማን ነው? አሽቀንጥሮ መጣል የሚገባው ስርዓተ መንግስቱ ላይ የተቀመጠውን ኃይል ነው። ከዛ በኋላ ኢትዮጵያኖች እንዴት ኢትዮጵያን መጠበቅ እንደሚችሉ ጠንቅቀው ያውቁታል። ስለዚህ አሁንም መሳይ የምለው በምንም ተአምር ጉዳይ ስርዓተ መንግስት ቅድም እንዳልከው አስወግዶ አውርዶ ኢትዮጵያን የሚመራ የኢትዮጵያ ልጅ መቀመጥ ይገባዋል ብዬ ነው የማስበው በዚህ ቦታ ላይ። ዘውዱ እንግዲህ አሁንም ከግንባር መረጃ ደርሶን ወደዛ ደውለን ነበረ። የሜጀር ጀነራል ውባንተ ክፍለ ጦር የህዝብ ግንኙነት ምክትል ኃላፊን ነው ያገኘነው። እስቲ በቅድሚያ በጣም አመሰግናለሁ። ደው ራስዎን ያስተዋውቁና ምንድን ነው እናንተ አካባቢ ሁሉን ነገር በተመለከተ እየተከታተልን ያለ ነው እና እስቲ በቅድሚያ ራስዎን አስተዋውቁ ያለውን ነገር ይንገሩን። አመሰግናለሁ መሳይ። መምህር ሰዳሉ ሙላት እባላለሁ። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። ዛሬ የጠላት ኃይል ከደብረ ታቦር እስከ ወረታ እንቅስቃሴ አድርጎ ነበር። በዚህም የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከፍተኛ ድል አስመዝግቧል። የደፈጣ ውጊያ በመያዝ ማለት ነው። እንዲሁም በተጨማሪ አለም በር አካባቢ ወይም በአለም ሳጋና በደብረ ታቦር መካከል የሚገኝ የመከላከያ ካምፕ አቃጥሏል። ከዚህ ውጭ ደግሞ ከሶማሊያ የመጣ መንግስት ሰሞኑን ኦፕሬሽን ወይም ደግሞ ያሰብኩት አላማ ያሳኩልኛል ብሎ ያስቀመጣቸው ሀይሎች ከሶማሊያ ያመጣቸው ነበሩ። እነሱ ሀይሎች ላይ ደፈጣ ጥቃት በማድረግ ከፍተኛ ድል ተጎናጽፈናል። አካባቢውንም አሁን ነጻ አድርገን አለ ማለት ነው። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መምህር ጸዳሉ፣ ምናልባት አሁን ይሄ አሁን አዲስ ዛሬ የነገሩን መረጃ ነው። ሰሞኑን በሰፊው ደቡብ ጎንደር አካባቢ ወረዳዎችን በማስለቀቅ ማስተዳደር መጀመራችሁን እየሰማን ያለ ነው። ደብረ ታቦርና የተወሰኑ ቁልፍ ቦታዎች ላይ ተወስኖ ተገድቦ የቀረ የብልጽግና መዋቅር እንዳለ ነው የምንሰማው። የዛሬው ድል ምንድን ነው የሚያመላክተው? ምናልባት ደብረ ታቦር አካባቢም ዛሬ ወይ ነገ መዋቅሩ ከተማውን ለቆ ይወጣል ተብሎም ሲገለጽ ሰምተናልና እስቲ በአጠቃላይ ያለው ሁኔታ ምን ይመስላል? የዛሬው ጥቃት ሙሉ በሙሉ ደቡብ ጎንደርን ከብልጽግና መዋቅር ለማላቀቅ መንገድ የሚጠርግ ነው ማለት ይቻላል?
በትክክል ዛሬ ላይ ያሳየነው ድል አንደኛ መንግስት አቅም እንደሌለው እና በፕሮፓጋንዳ በኩል የሚያሰራጫቸው ዘገባዎች ብቻ ወሬ ላይ የተመሰረተ መሆኑን የሚያሳይ ነው። ዛሬ ያሳየነው ድል ከደብረ ታቦር እስከ ወረታ ማለት ነው ከፍተኛ ድል ያስመዘገብነው። ስለዚህ ፍርሃቱ ከአካባቢው ለቆ የሚወጣበትን ወይም ደግሞ አቅም እንደሌለ የሚያሳይበትን ተወርዋሪው ክፍለ ጦር በኩል እያሳየ ነው ማለት ነው። ስርዓቱ የፕሮፓጋንዳ እንትኑን እየነዛ ነው። አሁንም እስከ 15 እስከ 25 የሚሉ እነዚህ አንድ አመት ከምናምን የምላቸው ወሬዎች አሉት። ነገር ግን አሁን ስርዓቱ ወድቋል፣ ተንኮታክቷል። የአማራ ፋኖ ደግሞ አንድ ነው በመታገሉ አሁን መሬት ላይ ያለው የአማራ ፋኖ አንድ ነው፣ እየታገለ ያለው አንድ ሆኖ ነው። በአደረጃጀት በምን የሚባል ነገር የለም። አንድ ሆኖ እየታገለ ስለሆነ በቅርቡ ከደቡብ ጎንደር ወይም ደግሞ ከቀጠራ አንድ ከምንለው ከዚህ አካባቢ እንደምናጸደውም ደግሞ እርግጠኛ ነን እና ስርዓቱ ኦልሬዲ እያለቀለት ነው የሚል ግምት ነው ያለንም። እየሰራን ያለውን ስራም ያን የሚያመላክት ነው። መሳይ እንግዲህ መምህር ጸዳሉ፣ በአጠቃላይ በደቡብ ጎንደር በተቆጣጠራችሁባቸው በተለያዩ ኃይሎች ቁጥጥር ስር ያሉ ወረዳዎች አሁን ህዝብ ነፃ ሆኖ የራሱን አስተዳዳሪ መርጦ ሰላማዊ እንቅስቃሴው ተጀምሯል። እንግዲህ የጥይት ድምፅ እየሰማ አይደለም። ከአገዛዙ ነፃ ከሆኑ አካባቢዎች በስፋት የሚጠቀሰው የእናንተ አካባቢ ነው። እንደው ነገሮች ምን ይመስላሉ? ምናልባት ዳግም መጥቶ እነዛን ቦታዎች ለመቆጣጠር የሚያስችልስ እንቅስቃሴ ሊያደርግ ይችላል አገዛዙ? በአጠቃላይ በእናንተ በተቆጣጠራችሁባቸው አካባቢዎች አሁን ያለው ሁኔታ ምን ይመስላል? በተቆጣጠርባቸው አካባቢዎች አዲስ ወይም ደግሞ የምንፈልገው የስርዓት የአስተዳደር ስርዓት እየዘረጋን ያለ ነው እኛ እና ጠላት ወደዚህ አካባቢ መጥቶ አካባቢውን የማስተዳደር አቅምም ሞራልም የለውም። ምክንያቱም ህብረተሰቡ ያው እንደምታውቀው እኛ ጋር ነው ያለው፣ ህዝቡ እኛ ጋር ነው ያለው። የነጻነት ሻማ ወይም ደግሞ የነጻነት ብርሃን ከፊት ለፊት ይታየዋል። ጦርነቱ ደግሞ ወደ ህዝባዊ ጦርነት ወይም ደግሞ ሂማን ዌር ወደሚባለው ቀይረነዋል እና መንግስት ወደዚህ ቀጠና መጥቶ ወይም ደግሞ የብልጽግና መራሽ መንግስት ወደዚህ ቀጠና መጥቶ ህዝብን አስተዳድራለሁ የሚል ሞራልም አቅምም የለውም። ምክንያቱም ተማሪም አስተማሪም ገበሬም አርሶ አደርም በአንድ ላይ ሆነን ፋኖም ታጋዩም አታጋዩም በአንድ ላይ ሆነን ይህን ቀጠና ነጻ አውጥተናል። ምናልባትም አሁን ብዙ ከተማ ላይ ብቻ ታጥሮ ነው ያለ መንግስት፣ ደብረ ታቦር አካባቢ ነው ያለ። ይህም በቅርቡ ደግሞ አትፈሪ ኃይል በዙሪያው ስላለ ተስፋ ቆርጦ መንግስት የተለያየ ነገር ሊሞክር ይችላል። ነገር ግን ከጠላት አቅም በላይ ያለ የፋኖ አደረጃጀት ዙሪያው ስላለ ስለዚህ መንግስት ምንም አይነት አቅም የለውም። ይህን አካባቢ ለማስተዳደር ሆን ለማብራት አቅም ስለሌለው በቅርቡ ዞኑን ማስፈቅቀን የደቡብ ጎንደር ቀጠና ነጻ እናደርገዋለን የሚል። በጣም አመሰግናለሁ መምህር ጸዳሉ። እንግዲህ ሌላ ሰሞኑንም እንዲሁ ተገናኝተን ያለውን ወቅታዊ ሁኔታ ሊገልጹልን እንደሚችሉ ተስፋ አደርጋለሁ። ጊዜ ይስጥልኝ፣ አመሰግናለሁ። ዘውዱ፣ ተመልሰን ወደ ፋኖ ጉዳይ ገብተናል። የፋኖ መረጃዎች አሁን አሁን ነው የሚመጡት። እዚህ ስቱዲዮ ሆነን ነው እንግዲህ ከአካባቢዎቹ እየተደወለልን ይህን መረጃ እየተቀበልን ያለ ነው። ምናልባት ከስቱዲዮ እስከምንወጣም አሁን ከጎጃም አካባቢ እየሰማ ነው ያለው ነገር አለ። ደብረ ወርቅ አካባቢ ከፍተኛ ትንቅንቅ እየተደረገ ነው ያለው። ደብረ ወርቅ ከተማን ለመያዝ በፋኖ ኃይሎች መሀል በኩል እየተደረገ ያለው የማጥቃት እንቅስቃሴ ተጠናክሮ መቀጠሉን እየሰማን ነው። ባህር ዳር ላይ እየተደረገ ባለው ስብሰባ እንደሰማ ነው ከሆነ ጀኔራል አበባው አንድ የሆነ በጣም አሳፋሪ እንቅስቃሴ ሊያደርጉ እየመከሩ መሆናቸውን የሰማ ነው። እና አረጋ ከበደን ወጣቱን ግብጽ እየመጣች ነው፣ ሶማሊያ ልትወረን ነው የሚል በዚህ ቅስቀሳ አድርጋችሁ ወደ መከላከያ ሰራዊት እንዲገቡ ምልመላ አድርጉ የሚል ትዕዛዝ ተሰጥቷቸዋል። እንዴት አይነት ጅሎችን ሰብስቦ አብይ አህመድ በዙሪያው እንዳስቀመጠ አበባው ታደሰ ቢያንስ በተወሰነ ደረጃ ወታደሩ ክፍል ውስጥ የቆየ ሰው ነው። የአማራ ህዝብ በዚህ ደረጃ ራሱን ለመከላከል በመጣ ጊዜ ይህን የጨረቃ አጀንዳ ይህን የከሸፈና ምናልባትም በአሁኑ ሰዓት የኢትዮጵያ ህዝብ ከአብይ አህመድ የበለጠ ብሔራዊ አደጋ ስጋት የለብንም፣ ይህንን ስንናገር አንዲት መሳሳት ወይም ደግሞ ነገ ከነገ ወዲያ ይጸጽተናል ብለን አይደለም። ከአብይ አህመድ የበለጠ የኢትዮጵያ አደጋ ማንም የለም ማለት የለም ሲባል በአሁኑ ሰዓት ነው። አሉ ታሪካዊ ጠላቶቻችን። እነዚህ ታሪካዊ ጠላቶቻችን ሁሌም ነቅተን አይናችንን ወደ እነሱ ተክለን እንጠብቃለን። አሁን ግን ባለነው ሁኔታ ኢትዮጵያን እያፈረሰ ያለው አብይ አህመድ ነው።
የአማራ ህዝብ ይህንን እያወቀ የአማራ ህዝብ ጋር ሄደው ሶማሌ ልትወረን ነው ግብጽ እየመጣችብን ነው ብላችሁ ከአማራ ክልል ወጣቶችን ለሰራዊቱ መልምሉ የሚል አጀንዳ ይዘው ሲመጡ አንደኛ ጅል መሆናቸውን እውነት ለመናገር ይህን ቃል ከስድብ የሚቆጥሩ ካሉ ስድብ አይደለም፣ ትክክለኛ መገለጫ ነው። ይሄ ጅልነት ነው፣ ይሄ ቂልነት ነው። ይህንን መልምሉ ብሏቸው አበባው ታደሰ አዳራሽ ውስጥ ይጠይቃል አሉ። ያሳፍራል። ለማንኛውም የአማራ ወጣት በገፍ ገብቷል፣ በገፍ ሽማግሌ ገብቷል፣ አዛውንት ምንም በቃ ከተማውም ያለውም በሚችለው በምንሽሩም ባገኘው ሁሉም ነገር የጦር መሳሪያ ነው ብሎ ተነስቷል። እንዲህ አይነት አጀንዳ ይዘህ ስትመጣ ምናልባት ውድቀትህንም በደንብ አላየህም፣ ነገ ከነገ ወዲያ ምን ሊፈጠር እንደሚችል መገመት ያልቻልክ ዝም ብለህ የተቀመጥክ ግዑዝ ፍጡር እንጂ የሰው ልጅ ሆነ አደጋው እየታየ ለዛውም ከአማራ ክልል ለሰራዊቱ ወታደር እንዲመለመል አድርጎ የሚለው እንቅስቃሴ በጣም በጣም አሳፋሪም አስገራሚም ጭምር ነው። ዘውዱ፣ በጣም የሚያሳፍር ነው። አሁን እንዳልከው የኢትዮጵያ ታሪካዊ ጠላቶች ከሆኑት ከነ ግብጽ ባላነሰ የኢትዮጵያን ታሪክ እያጠፋ የሚገኘው አብይ አህመድ ነው። ይህ መታወቅ አለበት። ብንሸፋፍነው የሚደበቅ ነገር አይደለም። በአይናችን እያየን የምናስተውለው ነገር እንጂ በማንም ግፊት አይደለም። በእኛ የህይወት ዘመን እንዲህ አይነት ጸያፍ ተግባር እየተፈጸመ የሚገኘው ኢትዮጵያ እንዲህ አይነት ውርደት ውስጥ የደረሰችው በአብይ አህመድ ነው። የኢትዮጵያን ታሪክ ጭምር ሳይቀር እያወደመ የሚገኘው አብይ አህመድ ነው። ኢትዮጵያኖች አንገታቸውን ቀና ከማድረግ በዘለለ እንዲያዘቀዝቁ ያደረገን አብይ አህመድ ነው። ዛሬ በውጭም ዓለም ብንኖርም የሀገራችን ጉዳይ የሚያንገበግበን ኢትዮጵያኖች አንገታችንን ደፍተን እንድንኖር ያደረገን ሰው ነው። ልጆቻችን አገራቸውን እንዲወዱ የምንችለውን ጭምር ስናደርግ የነበርን ሰዎች ዛሬ እንኳን ልጆቻቸውን አገራቸው ጋር ሄደው እንዲህ እንዲያደርጉ አይደለም እኛ ለመናገር አንደበት እንድናጣ ያደረገን አብይ አህመድ። እጅግ በጣም በርካታ ወጣት ልጆች ዛሬ ስለ ኢትዮጵያ ስታነሳባቸው እየተንቀጠቀጡ ናቸው ያሉት። ለዚህ ያደረገን አብይ አህመድ እና መሳይ እንዳልከው ዛሬ ስለ ግብጽ አሁን ጀነራል አበባው በደመነፍስ የሚንቀሳቀሱ አመራሮች እዛ ባህር ዳር ላይ ቁጭ ብለው እናረጋ ከበደ የሚሰጣቸውን ጃንኪ የሆኑ መሰጁል ተቀብለው አሁን ታይቷል እኮ የአማራ ህዝብ በኢትዮጵያዊነቱ እንዴት እንደሆነ ይታወቃል እኮ። ዘውዱ፣ እዚህ ጋር ምናልባት ዘዴያቸው ስልታቸው ሁለት አይነት በሁለቱም በኩል ስለት የሆነ አካሄድ ነው። ያው ምንም እንኳን የከሸፈ ቢሆንም አንደኛ የአማራን ህዝብ በአማራ ማጫረስ በፊት ጀምሮት አልተሳካላቸውም። ይሄ አድማ በታኝ ብለው ሚሊሻ ብለው ከፍተኛ ደሞዝ እየከፈሉ ከአንድ መከላከያ ሰራዊት 3-4 እጥፍ ለአንድ ሚሊሻና አድማ በታኝ እየከፈሉ ጦርነቱን ልንቋቋሙ ልናሸንፍ እንችላለን ብለው ወራት ዘለቁበት። ይልቅስ ፋኖ ወታደር ተጨማሪ ወታደርና ተጨማሪ መሳሪያዎችን አገኘበት። ከዚህም አሁንም ከአማራ ልጆች ለመከላከያ ሰራዊት አምጥቶ በመከላከያ ስም አሰልፎ በአማራን በአማራ ለማጫረስ የሚደረግ አደገኛ አካሄድ ነው። ይህ ዝም ብሎ አንድን ነገር ደጋግመ እየተሳካል አይደለም፣ ግን ዝም ብለ ደጋግመ ስትሞክር ችግሩ ያለው ችግሩ ላይ ሳይሆን አንተነ ችግሩ። እነ ጀነራል አበባው ይህንን ነገር ሲያደርጉ አተውት አይደለም። የአማራ ህዝብ ለዚህ አጀንዳ ተሰልፎ ከአብይ ጎን መቼም አይቆምም። ግን በዚህ አጀንዳ ሊገዙት የፈለጉት እድሜ አለ። በዚህ አጀንዳ ሊፈጥሩት ያሰቡት ሴራ አለ። ያንን ሴራ ምናልባት የተወሰነች እድሜ ከሰጠን ብለው እንጂ ያውቁታል እኮ። ምናልባት አዲስ ነገርም አይደለም። እንደው እኛ እንደ አጋጣሚ መረጃው ሲደርሰን አወጣ ነው እንጂ ይህን ነገር ሊያደርጉ እንደሚችሉ ምንድን ነው ደመ ያሰከረው ውሻ እኮ ነው የሆኑት። የቱ ጋር እንደሚረግጡ የቱ ጋር እንደሚነኩም አያውቁትም። ዝም ብሎ በደመ ነፍስ ወደፊት መገስገስ ብቻ ነው። ገደል ይሁን ምን ይሁን አያውቁትም። አሁን ይህን አጀንዳ ይዘመተ ሌላውም የኢትዮጵያ ሕዝብ እየገዛው እኮ አይደለም። ግብጽ ልትወረን ነው፣ ሶማሊያ ልትወረን ነው። የሌለ ዝም ብሎ ባዶ ሜዳ የአብይ አህመድ ቅዠት። ይህንን ተቀብሎ ልጁን ወደ ወታደርነት የሚልክ ራሱን ህይወቱን የሚከፍል የለም።
የለም ይሄ ከአገር ፍቅር ጋር ይያያዙ ኢትዮጵያን መጥላት ነው ካዲነት ይላሉ። እንኳን ደስ አላችሁ ይሁን ካዲነትም ሆነ በደም ባክሊሉን እንደፋለን ያ አይደለም። አሁንም የማንሳሳተው ነገም የማይጸጽተን የኢትዮጵያ ብሔራዊ አደጋ አብይ አህመድ ነው። ከሱ ውጪ በአሁን ሰዓት ለኢትዮጵያ ይኛል አደጋ ትሬት ሆኖ የመጣ የውጭም ሆነ የአገር ውስጥ ኃይል የለም አብይ አህመድ ነው። ይሄንን ነገም ከነጎዳም ወደፊትም የምንናገረው ነው አብይ አህመድ ከስልጣን ላይ ኖረም አልኖረም። ስለዚህ እዚህ ላይ በጣም ግልጽ የሆነ መስመር ማስቀመጥ አለብን። ዝም ብሎ ባንዳ ምንድነው ቀጥረኛ ይያሉ ስም ታርጋ እየለጠፉ የሚመጡትን የሚሰማ ጆሮም የለንም። ዝም ብላችሁ ቀኑ ሙሉ ለሉትንም ብትናገሩ አንሰማችሁም። ጠላታችንን የኢትዮጵያን ጠላት ጠንቅቀን እናውቃለን። አይናችንን አንለቅልም። አብይ አህመድ ነው። ከአብይ አህመድ መገላገል ከአብይ አህመድ መወገድ በኋላ ኢትዮጵያን ከእንደገና ከፍ ማድረግ የሚችል ማህበረሰብ በሚገባ ይመጣል። እና ዘውድ እንደው ለመጨመር ያልብይ ነው። ለከና መሳይ ምንም እኮ የሚያጠራጥር ነገር የለው። አይብሮና ህሊና ያለው ሰው እኮ አይናችን የሚያየው ታሪክ እኮ አይደለም ነው። አይናችን የሚያየውን ነገር ነው የምንነጋገረው። ጆሮአችን የሚሰማው ብቻ ነው አይናችን የሚያየው። ለመሆኑ ኢትዮጵያ በታሪኳ የሌላን ሀገር ወራ ታውቃለች? በታሪኳ ከሌላ ሀገር ጋር በራሷ ጠብጫሪነት ራሷን ትከላከላለች? አትንኩኝ ነው እንጂ የምትለው እኮ ኢትዮጵያ ሌላ ጋር ደርሳ አታውቅም። ዛሬ ግብጽ ምንድን ከኛ ጋር ግብጽ ምንድን ነው የሚያገናኘው ነገር? ምን አደረገ? ታሪካዊ ጠላታችን ነው። ደፍነት ነው የሚካል ነገር አይደለም። በአይነ ቁራኛ ግብጽ ማየት አለብን። እርግጥ ነው ዛሬ እኮ ለዚህ ቀዳዳ የከፈተው አብይ አህመድ ነው። ለምንድን ነው የሌለን? ቅድም ለመግለጽ ሞክረን የተባበሩት ያለ መንግስታት የአፍሪካን ቻርተር በማይፈቅደው ሁኔታ ለምንድን ነው የማይመለከተን ነገር? በዛ ላይ ደግሞ እኮ እኛ ወደብ እኮ አይደለም ወታደራዊ የባህር ኃይል ወደብ ምንድን ነው ካምፕ የምናደርግበትን ምንድን ነው የሚሰራልን? እኛ ባህር የትኛው ቀይ ባህር ወደብ የለን፣ ባህር የለን፣ ምን የለን፣ ምንድን ነው የምንሰራበት? በነገራችን ላይ መሳይ እነዛ ባህር ኃይል ተሰለጠኑ የተባሉት ሰዎች ሸዋ ምድር ላይ የምኒልክ ልጆች አመድ አድርገዋቸዋል። ምንም የተረፈ የለም። ሶ ሶማሌም እኛን አልለካችንም፣ እኛንን ወደዛ ሄድንባት። ግብፅም እኛን አልለካንም። እሱ ብቻ አይደለም በአሁኑ ሰዓት በግብፅም ሆነ በሶማሌ በኩል የተቃጣ ምንም ነገር የለም። ይነጋገራሉ፣ ውል ይፈጽማሉ። ምን ይላሉ? ለምንድን ነው ኤርትራን ማያነሳው አብይ አህመድ? በኤርትራ ተወረናል ለምን አይልም? ብዙ ቦታዎች ከአልጀርሱ ስምምነት ውጭም ተይዟል እያሉ የትግራይ ህዝብ ጭምር ሳይቀር ይኸው እየጮኸ ነው ያለው አይደለም? ለምንድን ነው የማይናገረው? ሶማሌ ምን አደረገ? ሶማሌ የጠየቀችው ነገር የአፍሪካ ቻርተርም ሆነ የዩኤን ቻርተርን ጥሰህ ህጋዊ አገር ካልሆነችው ሶማሌላንድ ጋር መዋዋል አትችልም ነው ዛሴ። በቃ አለቀ እኮ። ይህንን ሲባል መቆም አለበት። ለምንድን ነው ወደዛ ነገር ውስጥ የሚገባው? ከዛ በተረፈ ደግሞ የምትፈልገው መሬት ካለ ምንድነው፣ የባህር ቦታ የምትፈልግ ከሆነ በነፃ ሰጣለሁ አለ ጅቡቲ። እስካሁን ምንም የሰጠው ምላሽ የለም አብይ አህመድ። ስለዚህ አንዳንዶች እየተነሱ ቅድም እንዳልከው ይሄ ባንዳነት ነው ለሀገር ከአብይ የበለጠ ሀገርን የካደ ኢትዮጵያን ያንቋሸሸ ችግር ውስጥ የከተተ ማን አለ? ግብጽ ምን አደረገን? እኛ አሁን ሲመጣ ያኔ እንነጋገርበታለን። የኢትዮጵያን ድንበር ግብጽ ሲነካ ያንን በሌለ ነገር ላይ አይደለም የምናወራው። ዛሬም ጭምር አበባው የተላከው ከግብጽ ጦርነት ተከፍቶብናል እንዴ? ከሶማሌ ጦርነት ተከፍቶብናል እንዴ? የአማራን ልጆች ዛሬ አሰልጥኖ መልሰው ወደዛ ለውጊያ ለማነሳሳትና ማቀድ አንደኛ ቅድም እንዳልከው የጅል ስራ ነው። አይምሮ የሚያስብ ሰው እንደዚህ አይነት ነገር አያደርግም። አሁን የአማራ ፋኖ የራሱ ችግር አለበት። የአማራ ህዝብ ገበሬው ጭምር ሳይቀር ትጥቁን ይዞ ባለው አቅም ዛሬ ራሱ በሚደረጉት ውጊያዎች ላይ እኮ በእጃቸው ጭምር ውጊያ ውስጥ ገብተዋል እኮ ገበሬዎቹ በዚህ ሰዓት። አሁን ግብጽ ጋር ጦርነት አለብኝ ምናምን ሶማሌ ጋር የሚያዳምጠውም የለም። መጀመሪያ የለም የታየ የሚዳሰስ የሚጨበጥ ምንም የተጨበጠ ነገር የለም። በሌለ ነገር ላይ የሚያወሩት ነገር ከንቱ ነው። ሁለተኛ እነዚህ እንደ ዕቃ የተቀመጡት ምንም እንደ ሪሞት ኮንትሮል እንደፈለገ የሚያደርጋቸው አማራ ክልል ሹሞች ያው ቅድም በቀጥታ የሚያስገባው አለ የጎንደር ፋኖች እየታገሉ ነው እያጠፏቸው እየጠፋ ደብረ ከደብረ ታቦር አሁን መልሰው ጎንደር ይገቡ ከጎንደር ሲባሉ ወደ ባህር ዳር ከባህር ዳር ሲባሉ የት እንደሚደርሱ እግዚአብሔር ነው የሚያውቀው። እና የአማራ ማህበረሰብ ከዚህ በኋላ የዋህነት የለበትም። ብዙ ተምሯል፣ ብዙ አይተዋል፣ ብዙ አውቋል። ጠላቱ ማን እንደሆነ ጠንቅቆ ያውቃል። ከ144 ጊዜ በላይ የድሮን ጥቃት የደረሰበት የኢትዮጵያ ህዝብ በተለይ የአማራው ማህበረሰብ ዛሬ ተምሎ
ገና ለገና የዛሬ ታሪካችን ምናምን ግብጾች እንዲያርገዋል ሶማሌ ገለበሌ በሚል ወሬ ተዳሎና ወይም ደግሞ በይዋነት ከአብይ ጋር ምንም አይኑን አይነቅልም መሳይ እኛም አይናችንን አንነቅልም ኳስ ያለችው አብይ ጋር ነው ስለዚህ በዛ መልኩ ወደፊትም ያሉትን መረጃዎች ለህዝባችን ማካፈላችን ይቀጥላል ዘውዱ በጣም አመሰግናለሁ እንግዲህ የዛሬ ዝግጅታችን በዚህ ነው የሚያበቃው ምናልባት አሁንም ስልክ ከ ተለያዩ አካባቢዎች እየመጣ ነው ያንን ስልክ ልናስተናግድ የምንችለው በዜና ክፍለ ጊዜያችን ይሆናል በዜና ክፍለ ጊዜ መረጃዎችን የምናቀርብ ይሆናል ለዛሬ በአንከር የመረጃ ክፍለ ጊዜ የቆየንባቸው ጉዳዮች እነዚህን ይመስላሉ ዘውዱ መንግስቴ የዘውዱ ሾው አዘጋጅ ከእንግሊዝ ለንደን በጣም አመሰግናለሁ ከልብ አመሰግናለሁ መሳይነህ